6 ሰዓት አካባቢ ሲሆን 3 ካህናት ጥቁር የለበሱ ጸና ይዘው በከርቤ ያጠሩ ያው ከርቤ የሞቱ ምሳሌ አይደለም መራራ ሞትን የተቀበለበት ለመስቀል ከነሰግድ ኦሊቅነ ወለትንሳኤ ከቅድስት ይያሉ 3 ጊዜ ያዘማሉ። በዚህ 5 ቀን ውስጥ የማይደረጉ ነገሮች አሉ። እነዛን ደግሞ ቢዳሰሱልን መልካም። የሽንገላ ከንፈር፣ የይሁዳ ሰላምታ፣ ያሜልቡን ቋጥሮ ያሜልቡን አርግዞ ለይምሰል ሰላም ሰላም ይበባልበት ከእንዲህ አይነቱ ዘመን አድነ። አስተብርኮ የሚባለው ደግሞ ወገብን ጎብደድ ማድረግ ነው። ግንባርን መሬት መንካት አይጠይቅም። ትንሽ ከአድኖ አድንኖ ዝቅ ያለ ወገብን ጎብደድ በማድረግ የሚፈጸም ስግደት ነው። ስለሰጣቸው ቅዳሴው በምን ይሆናል? በለሆሳስ ይባላል። በለቱ ኑዛዜ የለም ማለት ነው። እግዚአብሔር ይፍታ ይባላል። ናይ ጸሎት ሐሙስ ቅዳሴ ከሌሎች እነት ለመናገር ትልቅ ስህተት ማለት ይሄ ነው። ለምን ማርያም መግደላዊት ክርስቶስ በህይወት ይያለ ሽቶ አልቀባችሁም ሲጀመር ይውል ለመቃብሩ ነው። ሁለት ቀናት ከዚህ ከሰሞነ ህማማት ሁለቱ ዕለታት ተነስተው አመቱ ሙሉ ምን ተጠቀመባቸው ናቸው። የድህነት ጾም ተሰይሞባቸው የምን ጾማቸው ናቸው። አረብና አርብ ለምንድን ነው እነዚህ የተደረገው? ደቀ መዛሙርቱ ነገር በማጠው 3 ዋና ዋና ነገሮችን ፈጽሟል። በነገራችን ላይ 3 ዋና ዋና ነገሮችን፣ አንደኛው ፍቅሩን ገልጧል። የወደዳቸውን እስከ መጨረሻው ወደዳቸው ይላል። በክርስቶስ ሞት በድንግል ማርያም መከራ ሀዘንተኞች ነን እኛ። ለሀዘንተኛ ደግሞ የሚቀርበው ንፍሮ ነው። በዋናነት አዲስ ኪዳን ላይ ምን ዘው ይሄ ነው። ስንሰበሰብ ሀዘን ቤት ስንገኝ እኛ ሟች መሆናችን አውቀን ራሳችን ለንስሐ እንድናዘጋጅ ነው። ራሱ ትምህርት ነው። አዎ፣ ለመብል በመጠጥ ሞትን እንድንረሳ አይደለም። ያን ያህል የብፌ አይነት ከበላሁ እንዴት ሞቴን አስበዋል? በሰሙነ ሰኞ ጀምሮ ብቻ ያለችው። አዎ፣ ለሰራ ነው ኃጢያት የምትወልነች እንጂ የአመቱን ኃጢያት ሰብስበን በዛን ጊዜ እንደወገላገላለሁ አይነት ነገር አይሰራም። ይሄ ሊሆን አይችልም። አብዛኛው ግን እግረ መንገዱን የረሳውን ሁሉ ያኔ ነው ይዞ ነው። አዎ፣ ብዙ ሰው እንደዛ ያስባል። ዶሮ ብቻ ፋሲካ ላይ ዶሮ ትነሳለች። ግንኙነት ይኖራቸው ይሆን? ከጴጥሮስ ዶሮ ጋር ዕለተ ዓርብ ተፈጠርንባት፣ እንደገና ደግሞ ዳንባት ዕለተ ዓርብ ነው። እስኪ ደግሞ ብዙ ነገሮች ይነሳሉና እስኪ በርሶ በኩል ደግሞ የሚነሱት መርቀያን የሚባል መናፍቅ ቅዳሜን ይጾም ነበር። በነገራችን ላይ መርቀያን የተባለ መናፍቅ እና ባለቅኔው ምን አለ? ለሰንበት ይህን ጸውማ ከመዘረቡ ዕለት መርቀያን ባመጻ ዋነ በንዴት አለ። ምክንያት ዕለት ማለት ቀዳሚትን እንደ ሮብ አድርገን እንጾማታለን። መርቀያን የሚጾመው በምንፍቅና ነው። እኔ ግን በማጣት ነው የምጾማለው። የቆነ ተማሪ ነው እንደሚጣፋ ለመግለጥ ነው። ይሁዳን የሚመስሉ ሰዎች ያው ዛሬም እንደምናውቀው አሉ። ይሁዳ እንግዲህ ይሁዳን በግብር የሚመስሉ ይሁዳ ያው አምላኩን ሽጧል አይደለ? ዛሬም ቤተክርስቲያኒቱን ለመሸጥ እኮ የሚደራደሩ አሉ። የተሻረች ቅዳሜ ማለት ነው። አሁን አንዳንዶቹ የተሻረች ስለተባለ በሚል ባልሚሽሩ ሰዎች አሉ። ገጠር አካባቢ ቄጠማ እስከሚዞር በሚል እናቶች ወፍጮ ይፈጫሉ፣ ወንዶቹ ደግሞ ምንድን ነው ከትንሳኤ ከክርስቶስ ከተነሳ ከስድስት ሰዓት በኋላ ነው መታረድ ያለበት ወይስ ከዚያ በፊት ቢታረድስ ምን ችግር አለው የሚሉ አሉ። እና ይህንን እስኪ እንደው ጥርት ባለ እንደው በእርሶ በሊቅ 3 ቀን 3 ሌሊት የምትለዋ ብዙ ጊዜ ጥያቄ ይነሳ። እንዴት ብሎ ነው 3 ቀን 3 ሌሊት የሚሞላው? ዓርብ ኢትዮጵያ ራሷ ውስጥ ነው ያለችው ግን መቼ ነው ትንሳኤ ላይ ሁሌ ዓርብ ላይ ሁሌ ህማማት ላይ ሰሞን ህማማት ላይ ነች እና እንደው እሁድን የምታየው ራሷ እሁድ ላይ የምትሆነው? እነሆ የካቲት የመጀመሪያው ጉዟችን፣ መጋቢት ሁለተኛው ጉዟችን፣ ሚያዝያ 3ኛው ጉዟችን። እጅግ ባማረ እጅግ በሚናፈቅ መልኩ ጉዟችንን አጠናቀን ተመልሰናል። አሁን ደግሞ ግንቦት 3 መነሻ አድርገን ግንቦት 12 መመለሻ የምናደርግበት በዚህ ዘመን መከራ፣ ኃጢአት፣ ጉስቁልና በበዛበት ዘመን እግዚአብሔር ለሰው ልጆች የሰጠን ድንቅ ቦታ ቅዱስ ጊዮርጊስ ቃል ኪዳኑ የተገለጠበት ቦታ ቋራ ምዕራብ ጎንደር ሀገረ ስብከት የሚገኘው ታምረኛው በርሜል ቅዱስ ጊዮርጊስ አሁንም እነሆ ኑ አብረን እንጓዝ እንላለን። ጊዮርጊስ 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 ለአበ
የቋንቋ ህንሽ ሚዲያና የተርቢኖስ መንፈሳዊ ጉዞ ማህበር አንድ ላይ በመሆን ያዘጋጀነው ጉዞ አሁንም ለግንቦቱ እንድትዘጋጁ ጥሪያችንን እናስተላልፋለን። ቀደም ብላችሁ እስከ ሚያዝያ 25 ድረስ ለምትመዘገቡ መንገደኞች እነሆ ልዩ ሽልማት ተዘጋጅቶላችኋል። በጣና ሐይቅ ላይ ከሚገኙት ገዳማት የተወሰኑትን ትጎበኛላችሁ፣ ትሳለማላችሁ፣ በረከት ታገኛላችሁ። ይህን የምታደርጉት እስከ ሚያዝያ 25 ቀድማችሁ ለተመዘገባችሁ ነው። ግንቦት 3 እንነሳለን፣ ግንቦት 12 እንመለሳለን። ደውሉ፣ ተመዝገቡ። እግዚአብሔር ከሁላችን ጋር ይሁንልን። እንኳን ለብርሃነ ትንሣኤው በሰላም መጋቢ አዲስ እንኳን አደረሰዎት። እንኳን አብሮ አደረሰ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ታላቁ ጾም ወይም ደግሞ አብይ ጾም 8 እና ከዚያም ባለፈ ሳምንታት አሉ እስከ ትንሣኤ ድረስ። ግን የመጨረሻው ሳምንት ይሄ አሁን ያለንበት ሰሞነ ሕማማት ነው እና ይሄኛው ሳምንት ሰሞነ ሕማማት እጅግ የተለየ ነው እና የተለየ የሚያደርገው ነገር ምንድን ናቸው? መልካም እንበለደው የው ሕማም እንበለጻማ ውድካም አመከመ ይሆም ያብዛሃን ያብዛሂክሙ በፍሳ ወሰላም አሜን። እንደተባለው ብዙ ልዩ የሚያደርገው ነገር አለ። ታላቁን ጾም 40ውን ጾም ፈጽመን ሆሳይናን በድምቀት አክብረን ሰሙነ ሕማማትን ተቀብለን ስግደት ጀምረናል። ከቃል ትምህርት ወደ ተግባር ተሸጋግረናል። ምክንያቱም እስካሁን ድረስ አድርጎ አድርጎ አይነት ነገር ነበር። አሁን ግን በቀጥታ በመነሳት በመውደቅ አገልግሎቱን ጀምረናል እና ከዚህም ነው የሚለየው በዓሉን በተለየ መልኩ በስግደት የሚከበር በዓል ነው። ከጠዋት ጀምሮ ምዕመናን በቤተ ክርስቲያን ተሰብስበው እስከ ማታ ድረስ በጾም በጸሎት በስግደት በአርምሞ ግብረ ሕማሙን በመስማት አብዝተው በመጸለይ የሚያሳልፉት ሳምንት ስለሆነ ከሌሎች በጣም አብዝቶ ይለያል እና አንዱ መለያው በስግደት የምናከብረው በዓል መሆኑ ነው። ምክንያቱም ሌሎቹ በቅዳሴ ምንም በአብይ ጾም ማህሌትና የጸናጽል የከበሮ ድምጽ ባይኖርም ሌላው አገልግሎት አልተቋረጠም። ሳታቱ አለ፣ ኪዳኑ አለ፣ ቅዳሴው አለ፣ ክብረ በዓሉ አለ፣ ቁርባኑ አለ፣ ሌሎችም በቤተ ክርስቲያን የሚከናወኑ አገልግሎቶች አይቋረጡም። በሰሙነ ሕማማት ግን ሌሎች አገልግሎት ተቋርጦ ስግደት ብቻ ነው በስግደት ነው በዓሉ የሚከበረው እና በዚህ ልዩ ያደርገዋል። አንደኛው ይሄ ነው። ሁለተኛው ደግሞ ከጾሙ ጀምሮ ራሱ ልዩነት አለ። ሌሎች አጽዋማት 9 ሰዓት ነው የሚጾመው። አብይ ጾም ግን የመጀመሪያው ሳምንት ዘወረደ የምንለው እስከ 12 ሰዓት ነው እንድንጾም የታዘዝ ነው። ፍትሐ ነገሥቱ ነው ይሄንን የሚነግረን። ከቅድስት እስከ ኒቆዲሞስ አርብ ደግሞ 11 ሰዓት እንድንጾም ነው የታዘዝ ነው። ሰሙነ ሕማማት ግን ከነዚህ ይለያል። አንድ ሰዓት ጨምረን እስከ ጸአተ ኮከብ ኮከብ እስኪወጣ ድረስ በሚል ከምሽቱ አንድ ሰዓት ጨምረን እስከ ምሽቱ አንድ ሰዓት የምንጾመው ጾም ነው እና በዚህም ይለያል። ሌላው ቤተ ክርስቲያን በተለየ መልኩ ሕማሙን የምታስብበት ሳምንት ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመት እስከ ዓመት ነገረ መስቀሉን ሳታስብ የኖረችበት ጊዜ የላትም። እያንዳንዱ ሥርዓት አምልኮ የሚፈጸመው በመስቀል ነው። ያለ መስቀል የሚከናወንም ሥርዓት አምልኮ የላትም። ነገር ግን በተለየ መልኩ ጊዜ ሰጣ፣ ቀን ቆጥራ ሳምንቱን ደግሞ ሕማማት ብላ የክርስቶስን መከራ ታስባለች። ይሄ ደግሞ ያስመሰግናታል እንጂ አያስተቻትም። እንደው ከዚህ ላይ ላነሳው የምፈልገው ብዙ ጊዜ ሌሎች አካላት የኦርቶዶክስ ቤተክርስቲያን ኢየሱስን እንደማታስብ እንደማትሰብከው በጣም አሰልቺ በሆነ መንገድ ተደጋግሞ ይነገራል። ቤተክርስቲያኒቱ ግን እውነት ለመናገር ከቃል በላይ ክርስቶስን በድርጊት ታስባለች። አሁን መከራውን በሰሙነ ሕማማት በመነሳት በመውደቅ በአይሁድ እጅ መያዙን መውደቁን መንገላታቱን በማሰብ እኛም ስንነሳ ስንወድቅ ነው እስከ አርብ ድረስ የምንቆየው እና ከቃልም በላይ አልፋ ቤተክርስቲያኒቱ በድርጊት ክርስቶስን ትሰብከዋለች። ሕማሙን ሳታስብ የኖረችበት ጊዜ የላትም። ከሌሎች ቤተ እምነቶችም የኦርቶዶክስ ተዋሕዶ ቤተክርስቲያን የምትለየው አብዝታ መከራ ሕማሙን በማሰብ ነገረ ድህነቱን በማሰብ ነው እና እንዲህ አላስፈላጊ ጉንጭ አልፋ የሆነ ነገር ቤተክርስቲያኒቱ ክርስቶስን እንደማታስበው ተደርጎ የሚነገረው ነገር ትልቅ ስህተት ነው። በጾምም እናስበዋለን። በነገራችን ላይ እስከ 9 ሰዓት ምን ጾመው እኮ ቅድስት ነፍሱን ከቅድስት ሥጋው በስልጣኑ የለየበት ሰዓት ማሰቡን ለመግለጥ ነው። በሌላም መልኩ ደግሞ አሁን በቁርባን ራሱ መከራውን እናስባለን። ከጸሎተ ሐሙስ ምሽት
ከሶስት ሰዓት ጀምሮ እስከ አርብ 9 ሰዓት 18 ሰዓት ነው ክርስቶስ መከራ የተቀበለ። 18 ሰዓት ጾመው ነው መከራውን አስበው በጾም ቅዱስ ሥጋውና ክቡር ደሙን ምእመናን የሚቀበሉትና በተለየ መልኩ ህማሙን የምናስብበት ሳምንት ስለሆነ ልዩ ያደርገዋል። ሌላው ያመተ ፍዳ መታሰቢያም ሳምንት ነው። ከልደተ ክርስቶስ በፊት የነበረውን ያ 5500 ዘመን መታሰቢያ ሳምንትን ያሳያል። ይሄ ለምልክት የቀረ ሳምንት ነው። የብሉይ ኪዳኑ ዘመን ይህንን ይመስል ነበር። ከልደተ ክርስቶስ በፊት የነበረው ዘመን ይህንን ይመስል ነበር ለማለት ለማስታወሻነትም ጭምር የተቀመጠ ነው። ያ የጨለማ ዘመን አይደለ? አሁንም እኮ ሰሞኑን ጭልምልም ያለ ነገር ነው። ሰዓታት የለ፣ ኪዳን የለ፣ ቅዳሴ የለ፣ ማህሌት የለ፣ ዝማሬ የለ። አየ የብሉይ ኪዳኑ ዘመን ይህንን ይመስል ነበር የሚለውንም ለማስታወ ምስጢራት አይከናወኑ በጊዜያዊነት ይቋረጣሉ። ለምን? በብሉይ ኪዳን ዛሬ ያሉ ምስጢራት ጥላቸው እንጂ አካላቸው አልነበረም። እጅግ በጣም በአጭር ቃል ሰፊ ምስጢር ነው ያካፈሉን። እንግዲህ እንደው መዘዝ ሳረጋት ከዚህ ወረደ እስከ ሆሳዕና ድረስ ያለውን ያ ረጅሙን ጊዜ እየጾምን መተን እየጸለይን እያስቀደስ ሁሉ ነገር ተከናውኖ እቺ አምስቷ ግን ከቃል በላይ ወደ ድርጊት የምንወርድበት ከህሊናችን እንደተሰቀለ ተሰሎ እኛም የዛ ተሳታፊ እንድንሆን የምንሆንበት እቺ የተለየች ሳምንት ነች። እንግዲህ ወደ ሌላው ማብራሪያና አስተምሮ እንዲመጡልኝ የፈልገው የማይመደረግ የሌለባቸው ከጸሎት ጀምሮ ከምስጢራት ጀምሮ ደግሞ በዚህ አምስት ቀን ውስጥ የማይደረጉ ነገሮች አሉ። እነዛን ደግሞ ቢዳሰሱልን መልካም። አሁን ቢደረጉ መልካም የሆኑ ነገሮች ግን ግዴታ የሌለባቸው ነገሮች አሉ። መጀመሪያ እሱን ብናነሳ ቢደረጉ ነገር ግን ግዴታ የሌለባቸው ነገሮች አሉ። ለምሳሌ አሁን ቢደረጉ መልካም የሚባለው የላመ የጣመ በዚህ በሰሙነ ሕማማት የላመ የጣመ ከመብላት መቆጠብ፣ ከምቾት መራቅ፣ ከማሩ ምንጣፎች ላይ ወርዶ ከተቻለ መሬት ላይ መተኛት፣ እነዚህ ነገሮች አሁን አንዳንዶቹ አሁን በባዶ እግራቸው ልጅ 5 ቀን ባዶ እግራቸው አው እሱ አሁን ግዴታ የለውም ቢያደርጉት መልካም ነገር ግን ግዴታ የለለበት። አው በባዶ እግራቸው የሚጓዙ ምእመናን አሉ፣ ግን ሌሎችን ማሳቀቅ የለባቸው እኛ እንደምናደርገው ማድረግ አለባችሁ ወደሚለው ወደ ግዴታ መሄድ የለባቸው። እነሱ ቢያደርጉት መልካም ነው፣ ሌላውን ባያደርገው ደግሞ ኃጢያት ሊሆንበት አይችልም። ሰላምታም ከዛ ይቆጠራል? አዎ እሱን እንመጣበታለን። እና አሁን በተለይ ምንድነው መደረግ ያለበት? ከመብላት ከመጠጣት ይሄ የላመ የጣመ ከመብላት መቆጠብ፣ ካለም ጫጫታ መለየት፣ ከግርግር መራቅ፣ እነዚህ ብናደርጋቸው በሰሙነ ሕማማት መልካም ነው። ግዴታ የሆኑ ነገሮች ደግሞ አሉ። ለምሳሌ ግዴታ ከሆኑ ነገሮች አንዱ በዚህ በሰሙነ ሕማማት ከፈቃደ ሥጋ መራቅ፣ ባልና ሚስት አንድ አልጋ ላይ መተኛት የለባቸውም፣ በምንጣፍ መለያየት አለባቸው። ይሄ ግዴታ ነው። ምን ይላል ፍትሐ ነገሥቱ? አሌሎቱ ዘይገብር ዘንታ ብየ ኃጢአተ፣ በዚህ በሰሙነ ሕማማት ይህን ኃጢአት የሚሰራ ወዮለት። ወመሰ ገበርነ ፈቃዳቲነ በጾም፣ በዚህ በሰሙነ ሕማማት ፈቃደ ሥጋ ምንፈጽም ከሆነ ተላ ደስታ ምናደርግ ከሆነ አይቴ ሃሎ ሶበሬነ ብርሃነ ትንሣኤሁ ለመድኃኒነ፣ የጌታችን ትንሣኤውን ስናይ ደስታችን ምኑ ጋ ነው ይላል። ዛሬ ተላ ደስታው ምንፈጽም ከሆነ ክርስቶስ ተነሳ ብለን ደስታችን ምኑ ጋ ነው ማጠጣ የምንችለው? ካልጾሙ ፋሲካ ለድሚ የሚባለው ካላዘኑ ደስታ ይባላል። እና ይሄ የተከለከለ ግዴታ ያለበት ነው። ከጸሎት ጋር በተያያዘ ያነሳኸው ነገር በዚህ ወቅት እንደውም አብዝተን የምንጸልይበት ወቅት ነው። እውነት ለመናገር አብዝተን የምንጸልይበት ወቅት ነው። ውዳሴ ማርያም ስግደቱ ከመጀመሩ በፊት እኮ የሰባት ቀን ውዳሴ ማርያም ይደረሳል። ሙሉ ዳዊት 150 ዳዊት ይዘለቃል። መልካ መልኮችም ቢሆን ቢጸለዩ ችግር የለውም። ለምንድነው አባቶቻችን መልካ መልክ እንዳንጸልይ ያዘዙት? ለመልካ ሕማማቱ በማሰብ ነው፣ ለእሱ ጊዜ በመስጠት ነው፣ እንዳይሻማብን በሚል ነው እንጂ ኃጢአት ሆኖብን አይደለም። ይህን ጸልዩ ይህን አትጸልዩም ተብሎም የተከለከለ የለም። እውነት ለመናገር በግብረ ሕማሙ ምንድን ነው የሚለው? በጸሎተ ሃይማኖት ታመመ እስከሚለው ድረስ እስከ አርብ ሀመ ወሞተ፣ ወሞተ የሚለው አርብ ላይ ስለሆነ የምናነሳው እስከዛ ድረስ ብሎ አንድ ነገር ይነግረናል እንጂ ይህንን ጸልዩ ይህንን አትጸልዩ ተብሎ የተከለከለ ነገር የለም። ስለዚህ
ብሉይውንም ሐዲሱንም ድርሳናቱንም ገላቱንም መልካ መልኩንም ውዳሴ ማርያሙንም አብዝተን የምንጸልይበት የምናነብበት ወቅት ነው። ከግል ጸሎት ወደ ህብረት ጸሎት በብዛት የምንሸጋገርበት ወቅት ነው እንጂ የተከለከለ አንዳችም ጸሎት የለም። ምዕመናን የፈለጉትን ጸሎት መጸለይ ይችላሉ። ሌላ ምን አለ? ከሰላምታ ጋራ ቀድም አንስተልኛ ይህ ሳምንት የሰላምታ የተከለከለበት ሳምንት ነው ተብሎ በተደጋጋሚ ይነገራል። እውነት ነው። እንግዲህ ሳምንቱ የሐዘን ሳምንት ነው። የሐዘን ሳምንት እንደመሆኑ መጠን ያው ሐዘንተኛን ደግሞ እንኳን ደስ ያለህ አትለው፣ ጉንጩን አትስመው፣ አይዞህ ብለህ ነው የምታጽናናው። እና በክርስቶስ ሞት በድንግል ማርያም መከራ ያዘንበት ሳምንት ስለሆነ ሰላምታ ግዴታ የለበትም። ባያደርጉት መልካም ነው። ሰላምታ ቢለዋወጡ ደግሞ እንደ ኃጢአት ተደርጎ የሚወሰድባቸው አይደለም። በተለይ እንዲሁም ግብረ ሕማሙ የሚነግረን ሐሙስን ነው የሚከለክለው። ወይታሙ አመሃ በበይናቴሆሙ፣ እርስ በርሳቸው ሐሙስ ሰላምታ አይለዋወጡ። በይንተዛሙ ይሁዳ፣ ይሁዳ ክርስቶስን እጅ ስለነሳው በሰላምታ አሳልፎ ስለሰጠው እንጂ ሌሎች ቀናት ይህን ያህል የሚከለከልበት ምክንያት የለም። ግብረ ሕማሙ የሚነግረን ጸሎተ ሐሙስን ብቻ ነው። እንዲያው ሌሎች ሳምንቱን በሙሉ እናድርገው ካሉም ችግር የለውም። ባያደርጉትም ደግሞ ግዴታ የሌለው ነገር ነው። በነገራችን ላይ የይሁዳን ሰላምታ ቤተክርስቲያኒቱ ሁልጊዜም አጥብቃ ትቃወማለች። ሕማማት ስለገባ ስላልገባም አይደለም። አዎ ሁልጊዜም ቢሆን አብዝታ የይሁዳ ሰላምታ ማለት ምን ማለት ነው? ተንኮል ያለበት ሰላምታ፣ ሽንገላ ያለበት ሰላምታ። ይህንን ሌላ ቀንም ትቃወማለች። አንዳንድ ጊዜ ለይምሰል ሰላምታ እንለዋወጣለን አይደል? ውስጣችን ግን የመርዝ ብልቃጥ ሆኖ የሚገኝበት አጋጣሚ አለ። እንዲህ አይነቱን ትናንትም ዛሬም ቤተክርስቲያኒቱ ትቃወማለች። የሰው የተቀደሰ ሰላምታና የይሁዳ ሰላምታ የተለያየ ነው። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ 16 ቁጥር ማን ነው? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 16 ላይ በተቀደሰ አሳሳም ሰላምታ ተለዋወጡ ይላል። የተቀደሰ ሰላምታ የሚባለው ተንኮል የለበት፣ ሽንገላ የለለበት፣ ግብዝነት የለለበት ነው። አሁን ይሁዳዊ ሰላምታ ግን በውስጥ ተንኮልን አርግዞ ለይምሰል ግን በአፍ ፍቅርን ማውራት፣ በጎ ነገርን ማውራት። ይህንን ይሁዳዊ ሰላምታ በሕማማት ብቻ ሳይሆን ሌላም ቀን አብዝታ ቤተክርስቲያኒቱ ትቃወመዋለች። እንዲህ አይነቱን ሰላምታ ምን ይላል መሰለ ዳዊት? አድነኝ እግዚኦ ስምህ አልቀር አለ። አቤቱ ደግ ሰው አልቋልና አድነኝ። ወውድ ሃይማኖት ምጓለሚያው ከሰው ልጆች መተማመን ጎሏልና። ከንቱ የተናገሩ አሐዱ ምስለ ካሉ፣ አንዱ ከአንዱ ጋራ ከንቱ ነገርን ይናገራሉ። ያ ከንቱ ነገር ምንድን ነው? በከናፍረ ጉሉት የሽንገላ ከንፈር የይሁዳ ሰላምታ፣ ያም የልቡን ቋጥሮ ያም የልቡን አርግዞ ለይምሰል ሰላም ሰላም የሚባባልበት ከእንዲህ አይነቱ ዘመን አድነኝ። ይህ የይሁዳ ሰላምታ ነው። እና በዋናነት ለማሳየት መሞክረው ምንድን ነው? የተከለከለ በጸሎተ ሐሙስ ነው። ሳምንቱን ደግሞ የሐዘን ሳምንት እንደመሆኑ መጠን ሰላም አንበባልም ካሉ ምዕመናን ማድረግ ይችላሉ። አድርገውት ቢገኙ ደግሞ ኃጢአት አይሆንም። መልካም። እንግዲህ ወደ ሳምንታቱ እንምጣና እንግዲህ ሳምንታቱ ደግሞ የየራሳቸው ቀናቱ እለታቱ ከእሁድ ከሆሳዕና ማግስት ከሰኞ ጀምሮ እስከ ቀዳሚት ድረስ ቀዳሚት ሰንበት ድረስ የየራሳቸው መልእክት የየራሳቸው ስያሜ አላቸው። እንግዲህ ዛሬ ሰሉስ ላይ ብንሆንም እኔም መርጬ ይህችን ቀን የመጣሁት ጥያቄ ወደ እርስዎ ይዤ የመጣሁት የጥያቄ ቀን ስለሆነ ነው። ዛሬ እለተ ሰሉስ እስኪ ከሰኑ ይንጀምር እስኪ ጥሩ ወደዚያ ከመግባታችን በፊት ይሄ የተከለከሉ ነገሮችን እና ያልተከለከሉ የሚለውን እንዲያው አጠቃለን ብንሄድ ብያለሁ። አዎ ለምሳሌ አሁን በዚህ በሰሙነ ሕማማት ያው ምዕመናንም አብዝተው ያውቁታል ብዬ ስለማስብ ነው። በእርግጥ ሥርዓተ ጥምቀት፣ ክርስትና፣ ጸሎተ ፍታት፣ ኪዳን፣ ማህሌት፣ ኑዛዜ መቀበል፣ እግዚአብሔር ይፍታ ማለት እነዚህ ነገሮች የተከለከሉ ናቸው። ማማተብ አልተከለከለም። ብዙ ጊዜ አሁን የማማተብ ጉዳይ አብዝቶ ይነሳል። ማማተብ እኮ በብሉይ ኪዳንም እንዳለ መጽሐፍ ይነግረናል። ኦሪት ዘፍጥረት ምዕራፍ 48 ቁጥር 14 ላይ ያዕቆብ እጆቹን አመሳቅሎ ኤፍሬምና ምናሴን ባረካቸው ይላል። ማማተቡ በዚያም ዘመን ነበር። ዋናው የተከለከለው ስርየተ ኃጢአቱ ነው። ከዚህ ከመስቀሉ ጀርባ መስቀልም እኮ በራሱ ማን ሳለመው ከመስቀል ቀጥሎ ምንድን ነው እግዚአብሔር ይፍታ የሚል ሀሳብ አለ አይደለ? ስርየተ ኃጢአት አለ እና ለዛ ተብሎ የተከለከለ እንጂ ማማተብ ይቻላል። ስግደትም ብዙ ጊዜ አወዛጋቢ ነገሮች ናቸው። በዚህ አጋጣሚ ስለ ስግደት ሳነሳ እንዲያው ቅዱስ ሲኖዶስ አንድ ልባት ላይ ቢደርስ በዚህ በስግደት ዙሪያ ላይ ግብጾቹ በየአመቱ አዳዲስ ውሳኔ በሲኖዶሳቸው ያጸድቃሉ።
የኛ ቤተክርስቲያን ግን ለምንድን ነው መመናን የሚወዛገቡ? በሲኖዶስ ለምን አይወሰንም? ህማማት በመጣ ቁጥር ባለማርያም ትናንትና ነበር ብዙ ቦታ ላይ ሳይሰገዱ ሏል። አንዳንድ ቦታ ላይ ደግሞ ሲሰገዱ ሏል። በስቅለትም ላይ እንዲሁ አመታዊ ባል ሲጨመር ይሰገዳል አይሰገድም? ውዝግብ ነው የሚፈጠረው። እንዲህ አይነት ውዝግቦች እልባት ለምንድን ነው በቅዱስ ሲኖዶስ ማያገኙት? ለምሳሌ ያሳ ጉዳይ ሁልጊዜ ሲያከራክር ይኖራል። ያሳ ጉዳይ እንኳን በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን እልባት አግኝቷል። አሳ በጾም መበላት እንደሌለበት አሁን የኢትዮጵያ ህዝብ ውግዘት አፍርሶ ነው ያውም የኛን ባህታው የቅዱሱን አባት ውግዘት አፍርሶ ነው ሰው እየበላ ያለው። የገና ጾም ሲያከራክር ቆይቷል። ቅዱስ ሲኖዶስ በዚህ ጉዳይ ላይ እልባት ሰጥቶ አልፏል። ለምሳሌ የገና ጾም በ14 ነው መጀመሪያው፣ በ15 ነው፣ በ16 ነው። በዘመነ ዮሐንስ ሲሆን ወደ 14 መምጣት አለብን፣ 13 ቅበላ መሆን አለበት። ውዝግቦች ነበሩ፣ ግን ቅዱስ ሲኖዶስ ሁሉ ጊዜም በ15 መጾም እንዳለበት ወሰነ። ሰው ርፍ አለ፣ ተግባራዊ ያደረገ። በዚህ በማማትም እንደቀላል ባይታይ ይሄ ቀለል አድርገን ምናያቸው ዋጋ ማንሰጣቸው ነገሮች ህዝቡን ለምን ያበጣብጣሉ? ለምን ግራ ያጋባሉ? አሁን ደግሞ ስራታ ውጮች እኮ በር ላይ ያሉ ሰዎች ናቸው። ባህይታውያን የሚባሉ ሰዎች አዎ፣ ዛሬ ስግደት አይገባም ብለው መመናንን ያስደነብራሉ። እና እንዲህ አይነት ስራታ ውጮችንም ቤተክርስቲያኒቱ አደብ ማስያዝ አለባት። እና ምንድነው ወደ ስግደቱ ስንመጣ በህማማት የተከለከለ ስግደት የለም ነው ባጭሩ። በህማማት የተከለከለ ስግደት የለም። የግዝት ባላት የሚባሉ አሉ፣ የግዝት ባላት ያልሆኑ አሉ፣ አመታዊ ባላት የሚባሉ አሉ፣ አመታዊ ወርሃዊ ባላት አሉ፣ ንዑሳን ባላት አሉ፣ አበይት ባላት ተብለው በሁለት ይከፈላሉ። እና በዚህ በሰሙነ ህማማት የፍጡራንም ባል የፈጣሪም ባል ቢሆን ወርሃዊ ባልም አመታዊ ባልም ቢሆን ከህማማት በታች ናቸው። ባጭሩ ከህማማት በታች ናቸው። ሌሎቹ ባላት የሚከበሩት በምንድን ነው? በቅዳሴ፣ በማህሌት፣ በሳታት፣ በኪዳን፣ ታቦት ወጥቶ በንግስ አይደለ? ህማማት ደግሞ የሚከበረው በስግደት ነው። ስለዚህ በወር የሚመጡ በዓላት በአመት የሚመጣውን በዓል ሊሽሩት ስለማይገባ ስለማይቻል በሰሙነ ህማማት የግዝት በዓላት ቢውሉ መስገድ ይቻላል። ይህንን ለምእመናን አጠንክሬ አበክሬ ነው የምናገረው። ለምን ሰሙነ ህማማት በራሱ ጠባዩ በስግደት ነው የሚከበረው። አሁን ስቅለት ከዘጠኙ አበይት በዓላት ነው አይደለ? ግን ስግደትን የምናከብረው በስግደት ነው። ስቅለትን በስግደት ካከበርና የእመቤታችን በዓል ለምንድን ነው ሳንሰግድ ምንውለው? የሚካኤልን በዓል ለምንድን ነው ሳንሰግድ? ስለዚህ የባለቤቱ ዋናው ይሄ እነዚያን ሁሉ ካስቀረ የባለቤቱ በዓል በእነዚህ ቀናት ለምሳሌ በሚካኤል ሊሆን ይችላል። ለምሳሌ በእመቤታችን አሁን ትናንት እንደገጠመው ነው። ስቅለትም ሊሆን ይችላል፣ ህማማትም ሊሆን ይችላል። በዛ ሰዓት ዋናው ነገር የበላይ ብዙ ነገር አስቀርቷላ። ዞሮ ዞሮ እኮ ፍጡራን ናቸው እኮ እናቱም ያው መላእክትም ፍጡራን ናቸው። ከሱ በታች ከፈጣሪ በታች ስለሆኑ እነዛ ነገሮች ይሄኛው ህግ እዚህ ላይ አይሰራም ነው። በትክክል በትክክል አይሰራም። የባለቤቱ ባል እኮ ራሱ በስግደት ነው የሚከበረው። በቃ የባለቤቱ ባል ምክንያቱም ከዘጠኙ አበይት ባላት አንዱ ስቅለት ነው። ስቅለትን ደግሞ የምናከብረው በስግደት ነው። የባለቤቱ ባል በስግደት ከተከበረ ህማማቱ ምን ያህል ታላቅ የሚመጡ ነገሮችን በሙሉ መሻር እንደሚችል እኮ ያሳያል። እና ከዚህ የተነሳ ቅዱስ ሲኖዶስ እውነት ነው አበክሮ ቅዱስ ሲኖዶስ በዚህ ጉዳይ ላይ እልባት ቢሰጥ በየአመቱ ብዙ ነገሮች ዋጋ ያስከፍላሉ። ብዙ ጊዜ እንደውም እመቤታችን እንደውም የዛሬ ስንት ዓመት እንደሆነ አላውቅም አረብ ላይ ውላ ተወዛግቦ ነበር ሰው። በትክክል በትክክል። እና ስግደትን ደግሞ ይከፍሉታል። አስተብርኩ አለ መሬት ላይ ያለ የሚለው በጣም ጥሩ ጥያቄ ነው። እንዲሁም በጎ ጥያቄ ነው ያነሳው። አያይዘን ማንሳት እንችላለን። ስግደት በሶስት ነው የሚከፈለው። አድንኖ፣ አስተብርኮና ስግደት ተብሎ በሶስት ይከፈላል። አድንኖ የምንለው ራስን ዘንበል አንገትን ዘንበል ማድረግ ነው። ይሄ የሚፈቀደው በጌታ በዓል ነው። አሁን ከህማማት ውጭ ስላለው ነው የምናወራ። የጌታ በዓል ለምሳሌ የግዝት በዓላት የሚባሉ በየወሩ ወር በገባ በ29 ሌሎችንም በዓላት ይወክላል። 29 የጌታን በዓላት። ስለዚህ በዛን ቀን አድንኖ ቅዳሜና እሁድ አንገትን ቅዳሜና እሁድ ባለ 50ን የጌታን በዓላት ደብረ ታቦርም በሙሉ እንግዲህ 29 በሙሉ የጌታን በዓላት ይወክላል ብያለሁ። ከዚህ ውጭ እንዳልከው ቅዳሜና እሁድ ባለ 50 አድንኖ ራስን ዘንበል በማድረግ መስገድ ነው። አስተብርኮ የሚባለው ደግሞ ወገብን ጎብደድ ማድረግ ነው። ግንባርን መሬት መንካት አይጠይቅም። ትንሽ ከአድንኖ ዝቅ ያለ ወገብን ጎብደድ በማድረግ የሚፈጸም ስግደት ነው። እሱ ስግደት በእመቤታችን በዓል የሚከናወን ነው። ስግደት የሚባለው በጻድቃን በሰማዕታት በዓል የሚከናወን ነው። መሬትን ግንባር አስነክቶ መስገድ ነው። አሁን በህማማት የተፈቀደው ስግደት አንድ ስግደት ብቻ ነው ከሶስቱ ማለት ነው።
ሶስተኛ ነጥብ ማለት ነው። ሶስተኛ ላይ ያነሳ ነው መሬት ግንባርን አስነክቶ ጉልበትን አስነክቶ የሚቀርብ ስግደት ነው። ምርጫ የለውም በህማማት ውስጥ። አሁን ይሄ ምናወራው ከህማማት ውጭ ባሉት ቀናት አስተብርኮ የሚፈቀድበት ቀን አለ፣ አድኖ የሚፈቀድበት ቀን አለ፣ ስግደት የሚፈቀድበት ቀን አለ። በህማማት ግን ሁለቱ ጣልቃ አይገቡም፣ ስግደት ብቻ ነው የሚቀርብ። እንደዚህ ነበር የታለፈው ትዝ ይለኛል። አዎ ለተለያዩ ነገሮች እንደዚህ አጋጣሚ ሲመጣ አስተብርኮ ነው፣ አድነኖ ነው፣ አይ ስግደት ነው እና ውዝግብ ያለ ነገር እንደተባለው ከምንጩ ከዋናው ከቅዱስ ሲኖዶስ ቃል መተላለፍ አለበት። ጊዜ እኔ ስለሚያሳስበኝ ክርክር በሰኞ አለቀ የሚለው የቅዱስ ኤፍሬም በትክክል ከህዝቡ ጋር ስለምንውል የህዝቡን ውዝግብ ግራ መጋባትን እናየዋለን። በር ላይ የሚከለክሉ ሰዎች እናያለን፣ ባህታውያንን የሚሉ ሴቶቹ፣ እናቶቹ። መቼም በሺ ቤተክርስቲያን ጣልቃ የሚገባው ህዝቡ ነው እና ብዙ ሰው ጣልቃ ገብቶ ምእመናንን ሲያደናብር ስለምናይ እዚህ ላይ ግድ የለም ቅዱስ ሲኖዶስ ትኩረት ቢሰጠው፣ ቀለል አድርጎ እንዲሁ ትንሽ ነገር አድርጎ ዝቅ አድርጎ ማየት ባንችል። ወደ ጠየቀኝ ጥያቄ የዕለታቱ ስያሜዎች እንግባ። ወደ ዕለታቱ ስያሜዎች እንግዲህ በአብይ ጾም ውስጥ ያሉት ሳምንታት ስያሜ እንዳላቸው ስንማማር ያው ቆይተናል። ሳምንታቱ ማለት ነው። የመጀመሪያው ሳምንት ዘወረደ ቅዱስ መጻጉዕ ያልነ እስከ ሆሳዕና ድረስ ስያሜ እንዳላቸው ሁሉ እነዚህ በሰሙነ ሕማማት ውስጥ ያሉ ቀናትም ስያሜ ያላቸው። ለምሳሌ እሁድ ሆሳዕና ብለን አክብረናል። ሰኞ መርገመ በለስ ይባላል። መርገሟን የረገም ማን ነው? በለስን የረገመባት ነው። ማቴዎስ 21 ቁጥር 18 ላይ ሲመለስ በማለዳ ተራበ ይላል። ያው ክርስቶስ ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ነውና ሰው መሆኑን ለማስረዳት ተራበ። አንዲት ዛፍ ከሩቅ አየ፣ ፍሬ አገኛለሁ ብሎ ሄደ። ከቅጠል በስተቀር ፍሬ አላገኝባትም፣ ለዘላለም ፍሬ አይገኝብሽ ብሎ ረገማት። ወዲያውኑ ከስሯ ደርቃ ወደቀች ይላል። አሁን ከበለሷ ጋር አይደለም ጉዳዩ፣ በአንጻረ በለስ ረገማት ኃጢአት ነው። ይሄ በበለሷ አንጻር ኃጢአትን መርገም ማለት ምንድን ነው? ይሄ በአዳም በኩል ወደ ሰው ልጆች የገባ የውርስ ኃጢአት የምንለው ጥንተ አብሶ የምንለው በክርስቶስ ሞት መወገዱ፣ መቅረቱ፣ ማክተሙ የሚያሳይ ነው። ምክንያቱም አሁን በአዳም ኃጢአት ተጠያቂዎች አይደለንም አንተና እኔ። እስከ ልደተ ክርስቶስ ግን ክርስቶስ ተሰቅሎ ዓለምን እስከሚያድን ድረስ ግን አዳም በሰራው ኃጢአት ልጅ ይጠየቅ ነበር። አዳም አባት በበላው ዕዳ ልጅ ይከፍል ነበረ። የአዳም ኃጢአት የውርስ ኃጢአት ሆኖ 5500 ዘመን ከትውልድ ወደ ትውልድ ሲተላለፍ ቆይቷል። በክርስቶስ ሞት ግን የውርስ ኃጢአት አከተመ። አሁን በግል ኃጢአት ተጠያቂ ነን፣ በአዳም ኃጢአት ግን ተጠያቂዎች አይደለንም። ስለዚህ በለሷን መርገሙ የውርስ ኃጢአት ማስቀረቱን፣ ጥንተ አብሶ ማስወገዱን፣ ያንን ሊያስወግድ ክርስቶስ መምጣቱን ለማሳየት ነው። ብዙ ትርጓሜዎች አሉት። ከጊዜ አንጻር ወደ ማስገኞ መግባት እንችላለን፣ ሌሎቹ ሰዓታት እንዳይሻሙብን እንጂ በጣም ብዙ የሚተነተን ነገር አለው። ሰኞ ላይ ማስገኞ የጥያቄ ቀን በመባል ይታወቃል። ለጥያቄያቸው መነሻ የሆነው ማቴዎስ 21 ቁጥር 23 ላይ ያለው ሀሳብ ነው። የሆሳዕና ዕለት ነው። ቤተ መቅደስ ገባ ያው ከባሉ በኋላ እና የገበያ ማዕከል የነበረውን ቤተ መቅደስ ክርስቶስ አጸዳ እና በዚህን ጊዜ ቅናት፣ ምቀኝነት ያው ጸቡ ተጀመረ ማለት ነው። ስለዚህ ይህንን በማን ስልጣን ነው የምታደርገው አሉት። ገበያ የምትፈታ በማን ስልጣን ነው? ማን ነው የላከ? በማን በምን ምክንያት? ባለስልጣን ነው ገበያ መፍታት የሚችለው። አንተ ከምድራውያን ነገስታት ከሌዋውያን ካህናት ወገን ያይደለው ላሞችን፣ በሬዎችን፣ በጎችን ከመቅደስ በጅራፍ የምታባረረው። ሸቀጡን አራግፎታል ክርስቶስ፣ ድርድራቸውን አፍርሶታል፣ ወንበራቸውን ገለባብጦታል። የአባቴን ቤት የንግድ ቤት አታድርጉት፣ ቤት የጸሎት ቤት ነው፣ እናንተ ግን አባሯቸው። ልክ ክርስቶስ ጥያቄ አቀረበላቸው። የዮሐንስ ጥምቀቱ ከሰማይ ነው ወይስ ከምድር ነው አላቸው። በሰው ፈቃድ ነው ወይስ በእግዚአብሔር ፈቃድ ነው ለማለት ፈልጎ ነው። ከሰማይ ነው ብንለው ለምን አላመናችሁበትም ሊለን ነው። ከምድር ነው ከሰው ነው ካልነው ደግሞ ህዝቡ ዮሐንስን ያከብረዋል እና ከህዝቡ ጋር መጣላት ነው ብለው ስላሰቡ አናውቅም አሉት። እኔም ለጠየቃችሁ ጥያቄ አላውቅም፣ አልመልስላችሁም፣ እናንተ ካልመለሳችሁልኝ እኔም አልመልስላችሁም በማለት ጥያቄውን በጥያቄ ያከሸፈበት ዕለት ስለሆነ ቀኑ የጥያቄ ቀን ይባላል። መልካም፣ እንሻገር ወደ ረቡ። ረቡ ምክረ አይሁድ ይባላል። ሰኞ ማስገኞ መክረዋል፣ ግን ያው ተሰብስበው ተበትነዋል። ይሰቀል አይሰቀል የሚለው ሀሳብ ተነስቶ ያው ስብሰባው ተበትኗል። ረቡ ዕለት ግን ይሰቀል በሚል ምክራቸውን ያጸኑበት ዕለት ነው። ክርስቶስን ለመስቀል በውሳኔ ያጸደቁበት ዕለት ነው። ይሁዳ 30 ብር ሊቀበል ኢየሱስ ክርስቶስን አሳልፎ ሊሰጥ ከአይሁድ ጋር ውል የተዋዋለበት
እለት ነው። ውሳኔያቸውንም ለመግደል አጽድቀው ተዋውለው የተነሱበት ዕለት ስለሆነ ምክረ አይሁድ ይባላል። እንግዲህ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለት ነው። ልባቸውን አጨልመው እውነተኛውን ፀሐይ ክርስቶስ ግን ለመግደል የመከሩበት ዕለት ነው። ፀሐይ፣ ጨረቃ፣ ከዋክብት በተፈጠሩበት ዕለት እውነተኛውን ፀሐይ ደግሞ ለመግደል የመከሩበት ዕለት ነው። ውሳኔ ምክራቸውን በውሳኔ ያሳለፉበት ዕለት ነው። የእንባ ቀንም ይባላል። የእንባ ቀን አዎ፣ በዝሙት የምትኖረዋ በኃጢአት የምትኖረዋ ማርያም ተብላ የምትጠራዋ ሴት ወደ ክርስቶስ በመምጣት በእንባዋ እግሩን አጥባ በጸጉሯ አብሳ የኃጢአትን ስርየት ያገኘችበት ዕለት በመሆኑ ኃጢት ትባላለች። ማርያም የትኛዋ ስትለኝ? ስምንት ማርያሞች ስላሉ ማርያም የትኛዋ ስትለኝ እንዲሁም ውዝግቦች ይነሳሉ። እና በዚህ ጉዳይ ላይ አንዳንዶቹ ይችን ሴት ከመግደላዊት ማርያም ጋር ያገናኙዋታል። እንዲያው ሰባኪያኑን ሳይቀር እኔ ስለሰማው ነው። ይህ ስህተት ነው። በብዛት እንደዛ ነው የሚለው። እውነት ለመናገር ትልቅ ስህተት ማለት ይሄ ነው። ለምን ማርያም መግደላዊት ክርስቶስ በሕይወት እያለ ሽቶ አልቀባችውም? ሲጀመር ይውል ለመቃብሩ ነው ሽቶ ይዛ የሄደች። የትንሣኤ ዕለት ነው። በሕይወት እያለ ሽቶ አልቀባ። በሕይወት እያሉ ሽቶ የቀቡት ሁለት ሴቶች ናቸው። ስማቸውም ተመሳሳይ ነው። ማርያም እንተፍረት፣ ማርያም እንተፍረት ተብለው ይጠራሉ። አንደኛዋ እህት አላዛር ነች። የአላዛር እህት ማርያም ባለሽቷ ማርያም ተብላ ትጠራለች። እሷ ድንግል ነች፣ በድንግልና የኖረች ናት። ሁለተኛዋ ደግሞ አሁን ያነሳናት ሴት ማርያም እንተፍረት ትባላለች። ባለሽቷ ማርያም ህይወቷ ይቺ በኃጢአት በዝሙት የኖረች ኋላ ግን በንስሐ የተመለሰች ናት። እና ሊቃውንቱ ሁለቱ ማርያም እንተፍረት ተብለው ስለሚጠሩ ለመለየት ምን አሏት? ማርያም ኃጢት ኃጢአተኛዋ ማርያም ብለው ይጠሯታል። እና አሁን ያነሳናት ይቺ ዛሬ ረቡዕ መታሰቢያ ቀኗ ነው። የእንባ ቀን ተብሎ በእሷ ምክንያት ቀኑ መታሰቢያዋ እንዲሆን ተደርጎላታል። ይሄ ታሪክ የተፈጸመው የት ነው? ለእንባ እመቤታችን ማናት ማርያም ኃጢት የጌታ እግር ያጠበችው በስምዖን ቤት ነው። በሉቃስ ወንጌል በዚሁ ቀን በእረቡ ማለት ነው። እረቡ የተፈጸመለት ነው። የተፈጸመ ታሪክ ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ ክርስቶስ በማዕድ በስምዖን ቤት ሳለ ይቺ ሴት እንደምንም ብላ ገብታ የክርስቶስን ከኋላው ቆመች። የክርስቶስን እግር በእንባዋ አጠበችው። ከዛ በጸጉሯ አበሰችው። ኃጢአትሽ ተሰርዮልሻል አላት እና እንዲያውም እዚህ ጋር አሁንም ሌላ ሐሳብ መጣልኝ። አሁንም ሌላው ስህተት ምንድን ነው? ይሁዳ ጠብ ያነሳው በዚች በማርያም እህት አላዛር የሽቶ ገንዘብ ነው። አንዳንዶቹ ይሁዳ ጠብ ያነሳው በዚች ሴት የሽቶ ገንዘብ መሆኑን ይናገራሉ። ግን አይ አይደለም። ይሁዳ ጠብ ያነሳው ክርስቶስን አሳልፎ ለመስጠት ምክንያት የሆነው የማርያም እህት አላዛር የሽቶ ገንዘብ ነው። ምክንያቱም ያ ሽቶ የተገዛ በስንት መሰለ? በ300 ዲናር ነው። ይሁዳ ደግሞ በፐርሰንት ካሰበው የሚደርሰው 30 ብር ነው። የዚችኛዋ ደግሞ የተገዛው 500 ዲናር ነው። ስለዚህ ፐርሰንቱ 50 ብር ነበር ሊደርሰው የሚችል። በዚች ሴት የሽቶ ገንዘብ ጠብ ቢያነሳ ኖሮ የዚች ሴት ሽቶ የተገዛው በ500 ዲናር ነው። ማርያም እህት አላዛር ደግሞ ሽቶውን የገዛችው በስንት ነው? በ300 ብር ነው። ይሁዳ ጠብ ያነሳው በማርያም እህት አላዛር የሽቶ ገንዘብ ነው። እዚህ ጋም ሰዎች ይደበላለቅባቸዋል እና ይህንንም መለየት እሷ ሳታስረክብ ቀጥታ ወስዳ ለክርስቶስ እግሩን ስላጠበችበት ነው። እግሩን አጠበችበት። አዎ። ከዛ በኋላ በእኔ በኩል ማለፍ ነበረበት ነው የይሁዳ ትልቁ ጥያቄ። ይህ ሽቶ ተሽጦ ነው፣ ለድሆች ለምን አልተሰጠም ነው። ወዘንተ ዘይቤ ይሁዳ እኮ ዘያጽቅ ወነዳያን። ይሁዳ ግን እንዲህ ማለቱ ድሆቹ አሳዝነውት አልነበረም። እስመ ሰራቂ ሌባ ነበርና፣ ምክንያቱም የሙዳየ ምጽዋት ጠባቂ ነው፣ ፐርሰንት አለው። ስለዚህ ጠቡን ያነሳው በማን ሽቶ ነው? ይሄ ሽቶ ተሽጦ ያለው በማን ሽቶ ነው ከተባለ በማርያም እህት አላዛር ሽቶ ነው እንጂ በዚችኛዋ ሽቶ አይደለም። ይህንን ሊያውቁት ይገባል። እኛም ከአገልጋዮች ጀምሮ አንዳንድ ጊዜ ግራ መጋባት ስላለ ብዬ ነው ይህንን ያነሳሁት። ሌላ ረቡን እንደው ሳላነሳው ማላልፈው በእርግጥ አርብ ላይ ሲደርስ መለስበት ነበር። ረቡንም ስለሚያነሳ ሁለት ቀናት ከዚህ ከሰሞነ ሕማማት ሁለቱ ዕለታት ተነስተው አመቱ ሙሉ የምንጠቀምባቸው ናቸው። የድህነት ጾም ተሰይሞባቸው የምንጾማቸው ናቸው። ረብና አርብ ለምንድን ነው እነዚህ የተመረጡት? ረቡና አርብ የተመረጡበት ምክንያት ያው ክርስቶስን ለመግደል እንደተባለው ይሰቀል አይሰቀል የሚል ስብሰባ ነበረ። ሰኞና ማክሰኞ ሳይስማሙ ቀሩ። ረቡዕ ዕለት ግን እንዳልኩ ክርስቶስን ለመግደል ውሳኔ ያሳለፉበት ዕለት ነው። ስለዚህ ክርስቶስን ለመግደል ለሞቱ ዋዜማ ሮብ ነው ማለት ነው። የሞቱ ዋዜማ አርብ ዕለት ሞተ። ረቡዕ ዕለት ደግሞ ለመግደል ክርስቶስን
በመስቀል ላይ ለመስቀል ወሰኑ። ከዚህ አንፃር ምክረሞቱ የተወሰነበት ለት ስለሆነ ረቡን እንጾመዋለን። አርብ ደግሞ ተሰጥቶ አላያ ያደረበቀና ነው እንጾመዋለንና ለድነታችን መነሻው ሮም ነው ማለት ነው። ለድነታችን መነሻው ክርስቶስ እንዲሞት ባይወሰን ኖሮ ዓለም አይድንም ነበር። ስለዚህ ሁለቱን ቀናት እንጾማቸዋለን ሮምና አርብ። አሁን እንግዲህ ረቡን ሳሉ ረቡ አሁን ሐሙስ ነው። ሐሙስ እንግዲህ ብዙ ነገር ይነገርባታል። የተረሳው የቆመው ሁሉ ነገር ቅዳሴው ኪዳኑ እዛ ላይ ብልጭ ይላል። የሐዲስ ኪዳን አዎ ሙሉ በሙሉ አይደለም ብልጭ ይላል። የሐዲስ ኪዳንም እለትም መሰረት የተጣለባትም ናት ጸሎተ ሐሙስ ናት የሚለውን ነገር ደግሞ ሲ ጸሎተ ሐሙስ ነው ማለት ሐሙስ ነው ጸሎተ ሐሙስ። ጥሩ። ወደ በውስጡ ስላለው ሐሳብ ከመግባታችን በፊት ወደ ስያሜው ትንሽ ወደ እዛ ላይ እናተኩርና ጸሎተ ሐሙስ እንግዲህ ብዙ ሐሙስ አሳልፈናል አይደል? በየሳምንቱ ሐሙስ ሐሙስ ይመጣልና የተለየ ስያሜ የለውም። የሕማማቱ ሐሙስ ግን የተለየ ስያሜ አለው። ይሄውም ጸሎተ ሐሙስ በመባል ይታወቃል። ጸሎትን ያስተማረበት ዕለት በመሆኑ ጸሎተ ሐሙስ ይባላል። በጌቴሴማኒ በአትክልቱ ስፍራ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጸሎትን ያስተማረበት ዕለት በመሆኑ ጸሎተ ሐሙስ ይባላል። እንግዲህ ክርስቶስ ወደዚህ ምድር የመጣው ለሁለት ነገር ነው፣ ለአርያነትና ለቤዛነት ነው። እነዚህ ነገሮች ሁልጊዜ መርሳት የለብን። ለአርያነትና ለቤዛነት ከቃል በላይ በተግባር ለማሳየት። አርያነት የምንለው ምንድን ነው? ጸልዮ ወደ ፈተና እንዳትገቡ ትጉና ጸልዮ አለ። ያመነ የተጠመቀ ይድናል። ማን ነው? ከተጠመቀ በኋላ ደግሞ ያመነ የተጠመቀ ይድናል አለ። ጾሞ ስትጾሙ እንደ ግብዞች አትሁኑ አለ። ነፍሱን ስለኛ አሳልፎ ሰጡ በፍቅር እርስ በርሳችሁ ተዋደዱ አለ። ይሄ ምን ይባላል? አርያነት ይባላል። ለቤዛነት የሚባለው ደግሞ ጠላቶቻችሁን ውደዱ ብሎ እሱ ጠላቶቹን ወዶ እኛን እንድንወድ ያደረገን። አባቶ የሚያደርጉትን ያውቁምና ይቅር በላቸው ብሎ እኛ እርስ በርሳችን ይቅር እንድንባባል። ይሄ አርያነት ይባላል። ለአርያነት ነው። ሁለተኛው ለቤዛነት ነው። ለቤዛነት ማለት ዋጋ መክፈል ነው። አዳም የሚቀበለውን መከራ እሱ ተቀብሎ የአዳምን አካሉን አካል ባህሪውን ባህሪ አድርጎ ህመሙን ህመም አድርጎ እኛ ልንቀበለው የሚገባውን መከራ እሱ ተቀብሎ እኛን ማዳኑ ነው። ይሄ ቤዛነት ይባላል። ምትክነት፣ እኛን ወክሎ በእኛ ተገብቶ እኛ ልንሰራው የሚገባውን ስራ እሱ ሰርቶ እኛ መቀበል የሚገባንን መከራ እሱ ተቀብሎ አዳምና ሔዋን አድኗል። ይሄ ቤዛነት ይባላል። እና ምን ልፈልጌ ነው? ጸሎተ ሐሙስ ጸሎትን ያስተማረበት ዕለት ነው። ጸልዮ እኛን ደግሞ ምን አለን? ወደ ፈተና እንዳትገቡ ትጉና ጸልዩ አለን። ስለዚህ ቀኑ ጸሎተ ሐሙስ ይባላል። ስርዓተ ጸሎትን ያስተማረበት ዕለት ስለሆነ ጸሎተ ሐሙስም ይባላል። ጸሎት ብቻ ሳይሆን ጸሎተ ሐሙስ። ጸሎተ ሐሙስ ማለት የቂጣ በዓል ጸሎተ ጋገረ ይላል ግሳችንና የቂጣ በዓል እስራኤላውያን ያ ቀን የቂጣ በዓላቸው ባለ ፋሲካን የሚያከብሩበት ዕለት ነው። ከግብጽ ባርነት ከወጡ በኋላ ያንን ዕለት በየዓመቱ ያከብራሉ። ክርስቶስ በነገራችን ላይ የፋሲካን በዓል አብሯቸው አክብሯል። ፋሲካቸውን አክብሮ ነው ከዚያ ህብስቱን አንስቶ ይሄ ስጋዬ ነው ደሙና ማን ነው ወይኑን አንስቶ ይሄ ደሜ ነው ብሎ ሁነተኛው ፋሲካ እኔ ነኝ። ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷል አይደል የሚለው። ይሄኛው ፋሲካ ይሰራም አልፏል፣ ሁነተኛው ፋሲካ እኔ ነኝ ለማለት ህብስቱን አንስቶ ስጋውን አክብሮ ሰጣቸው፣ ወይኑንም አንስቶ ወደ ደምነት ለውጦ ሰጧቸዋል። እና በዓላቸውን አክብሮ ነው ህብስቱን ቅዱስ ስጋውና ክቡር ደሙ አድርጎ የሰጠን። እና ጸሎተ ሐሙስ ይባላል። የቂጣ በዓል ነው። የአይሁድ የፋሲካ በዓላቸው ጭምር ነው። በሌላ መልኩ የሐዲስ ኪዳኑ ሐሙስም ይሉታል። ያው ብዙ ትንታኔ ያለው የሐዲስ ኪዳኑ ሐሙስ ማለት በእንስሳት ደም ይቀርብ የነበረው የብሉይ መስዋዕት አልፎ የሐዲሱ መስዋዕት የተተካበት ዕለት፣ መስዋዕተ ኦሪትን አሳልፎ መስዋዕተ ሐዲስን መስዋዕተ ወንጌልን የተካበት ዕለት ስለሆነ ምን ይባላል? የሐዲስ ኪዳኑ ሐሙስ ይባላል። በሌላ መልኩ ደግሞ የምስጢር ቀንም ይባላል። ምስጢረ ቁርባን የተመሰረተበት ዕለት ነው። ከሰባቱ ምስጢራት አንዱ ምስጢረ ቁርባን አይደለ? ምስጢረ ቁርባን የተመሰረተበት ዕለት በመሆኑ የምስጢር ቀን ይባላል። ሕጽበተ ሐሙስም ይሉታል። የደቀ መዛሙርቱን እግር ያጠበበት ዕለት ነው ያ ቀን። በዚህ በዮሐንስ ወንጌል ምዕራፍ 13 ላይ እንደተጻፈው የደቀ መዛሙርቱ እግር በማጠቡ ሶስት ዋና ዋና ነገሮችን ፈጽሟል። በነገራችን ላይ ሶስት ዋና ዋና ነገሮችን፣ አንደኛው ፍቅሩን ገልጧል። የወደዳቸውን እስከ መጨረሻው ወደዳቸው ይላል ዮሐንስ ወንጌል ምዕራፍ 13 ቁጥር 5 ላይ። የወደዳቸውን እስከ መጨረሻው ወደዳቸው ማለት ፍቅሩን የገለጠው እግራቸውን እስከ ማጠብ ደርሶ ነው።
መቼም እግር እንግዲህ ካዋራ ጋር ነው የሚውል እንደምታውቀው ከጭቃ ጋር ነው የሚውልና እንኳን ሌላውን አካላችሁን እግራችሁን ሳይቀር አከብረዋለሁ በማለት ፍቅሩን የገለጠበት ለት ነው ልጅነትን የሰጠበት ለት ነው ለሐዋርያት አሁን ይሄ ሐዋርያት ጥምቀት ያከራክራል በሊቃውንቱ ዘንድ ትትናውን ለመግለጥ ነው እንጂ የልጅነት ጥምቀት አይደለም ትክክለኛ ጥምቀት አይደለም እንዲህ አይነት ውዝግቦች አሉ ግን ትክክለኛ ጥምቀት መሆኑን ማረጋገጥ ምን ይችላል ለጴጥሮስ በሰጠው መልስ ነው ጴጥሮስ አታጥብኝም ሲለው ካላጠብኩ እድል ፈንታ የለህም ማለት ተራ ህጽበት ቢሆን ኑሮ እድል ፈንታ የለህም አይለውም ነበር ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከሚለው ሐሳብ ጋር ይሄ ሐሳብ ይገናኛል እና ዛሬ የማደርገውን አታውቀውም ሲለው ሁሉ እና ያለ መቼም ተራ ህጽበት ከሆነ የተለየ ምስጢር ኑሮ አይደለም የተለየ አንድ አምላካዊ ምስጢር ስላለው ነው ዛሬ የማደርገውን አታውቀውም ቆይቶ ነው የሚገባ ና ግድ የለም ሐሳቤን ተቀበለኝ ይለዋል ይሄ የልጅነት ጥምቀት ነው ሐዋርያት መቼ ተጠመቁ ቢባል በጸሎተ ሐሙስ ነው የተጠመቁ ብዙ ጊዜ ሐዋርያት ጥምቀት ስለሚያከራክር ነው ያ ቀን ትትናን ለመግለጥ የተጠቀመበት እንጂ ሐዋርያት የተጠመቁበት ቀን መቼ ነው እንዲህ አይነት ውዝግቦች አሉና ቅዱስ ጎርጎሪዮስ ለባስሊዮስ ጥያቄ አንስቶለታል ማይዜ ተጠምቆ አርዲት ደቀ መዛሙርቱ መቼ ተጠመቁ ብሎ ጎርጎሪዮስ ለባስሊዮስ ጥያቄ አነሳለ ከዛ ቅዱስ ባስሊዮስ ይመልስ ምን አለው አርዲት ተጠምቁ በምሴተ ሐሙስ ለጸቢሐ ዓርብ እንቅድመይን ሰው ስጋው ቅዱስ ወደሙ ክቡር ቅዱስ ስጋውን ክቡር ደሙን ከመቀበላቸው በፊት ለዓርብ አጥቢያ ሐሙስ ምሽት ላይ ተጠመቁ ብሎ መልስ ይሰጣዋልና ልጅነት የሰጠበት ለት ነው ሶስተኛው ትትናን ያስተማረበት ለት ነው ለዚህ ነው ትትናን ያስተማረበት የገለጠበት ለት ስለሆነ የጸሎተ ሐሙስ ስርዓት የስድስቱ ሰዓት ስግደት ካበቃ በኋላ በስተምስራቅ በኩል 9 ሰዓት አካባቢ ሁለት ጎድጓዳ ሳህኖች አንድ ለእጅ አንድ ደግሞ ለእግር የሚሆን ማይ ይቀርባል ማለት ነው እና ከዛ ጋራ ለሥርዓቱ ማስፈጸሚያነት የሚሆኑ የወይራ ቅጠልና የወይን ቅጠልናቸው አብረው ይዘፈዘፋሉ ጸሎተ አኮቴት የሥርዓተ ቅዳሴው ይደረሳል አሃዱአብ ይባላል ከዛ ሥርዓቱ እንዳበቃ ፓትሪያሪኩ ካሉ ፓትሪያሪኩ ባሉበት ካት ፓትሪያሪኩ ሊቀጳጳስ ባለበት ሊቀጳጳሱ ሊቀጳጳስ በለለበት የደብር አስተዳዳሪ የደብር አስተዳዳሪ በለለበት ደግሞ በእድሜ ከሰገበዝ አለ በእድሜ የሚበልጠው የካህናትን የዲያቆናትን የመመናን እግር ያጥባል ክርስቶስ ያለምን ኃጢያት ለማጠብ መምጣቱን የሚያሳይ ነው አንተ ያለምን ኃጢያት ለማጠብ እንደመጣ ዛሬም የኛንም የህዝብንም ኃጢያት እጠብ ለማለት ያስተምራሉ ይሄ አርያነት ይባላል ቅድም ከተጠቀሰው ጋራም ይገናኝ ከዛ በኋላ እኔ እንዳደረኩ እናንተም እንዲህ ልታደርጉ ይገባል ብሎ ሲያስተምራቸው እናያለን ስለዚህ ጸሎተ ሐሙስ ህጽበተ ሐሙስ ይባላል ትትናን ያስተማረበት ለት ነው ልጅነትን ለሐዋርያት የሰጠበት ለት ነው ፍቅሩን የገለጠበት ለት ነው በጸሎተ ሐሙስ ቅዳሴ ይቀደሳል አይይዘን ማንሳት እንችላለን ጸሎተ ሐሙስ ለት ቅዳሴ ይቀደሳል ቅዳሴው ከሌሎች ቀናት የተለየ ነው ራሷውን ተንሰው ለጸሎት አይባልም ያን ቀን አሁን ዘበሰማያ ነው የሚባል ከዛ ስብሐት ለአብ ይላል ለመንፈስከ የሚለውንም ማለት ነው ለምን ነፍሳት ከሲኦል ስላልወጡ ፍጹም ይቅርታ ስለሌለ በዛን ወቅት እንትኑ ራሱ ይቀየራል የደወል ድምጽ አይሰማም ያኔ የጸናጽል ድምጹ ራሱ ለሆሳስ ነው ማለት ብዙ አይጮህ አመጣበታለሁ አው የጸናጽል ድምጽ ነው የሚሰማው በቃጭል ፈንታ በደወል ፈንታ የጸናጽል ድምጽ ነው የሚሰማው ያን ቀን በራሱ ቅዳሴው በለሆሳስ ነው ያው አንድ ቦታ ላይ እንግዲህ በማይክ ይቀደሳል በድምጽ ማጉያ ይቀደሳል እንግዲህ ከሥርዓቱ አንፃር ነው የማወራው ሥርዓቱ ግን በለሆሳስ እንዲቀደስ ነው ያ ለምን ሲባል ይሁዳ ክርስቶስን በሹክሹክታ በመስጢር አሳልፎ መስጠቱን ለመግለጥ ነው ከዛም በተጨማሪ ከዛ በፊት የነበረው የብሉይ ኪዳኑ አገልግሎት ዋጋ እንዳልነበረውም ለመግለጥ ነው ዋጋ ልብሩ ድካም ብቻ የሰዋኑ መስዋዕት የጸለየነው ጸሎት ቅድመ እግዚአብሔር የማይደርስበት የተዘጋውን ገነት ማስከፈት ያልቻለ የተነጠቀነውን ርስ ማስመለስ ያልቻለ ፍርዱን ማንሳት ያልቻለ ድካም ብቻ የሚታይበት ዘመን መሆኑን ለመግለጥ በለሆሳስ ይቀደሳል ይሁዳም በሹክሹክታ በመስጢር አሳልፎ ስለሰጠው ነው ጌታም ቅዳሴ ግዜን በህሊና ደግሞ የሰጠበትለት ያ ቀን ስለሆነ ነው ቅዳሴ እግዚን ክርስቶስ ደራሲው ክርስቶስ ነው ባለቤቱ ክርስቶስ ነው የጌታ ቅዳሴ 14ቱ ቅዳሴ የጌታ ቅዳሴ እንደለው እና ያው ስጋው ደሙን አክብሮ አይደል የጸልዩ አይደል የሰጣቸው ያንን ሲጸልይ ግን በለሆሳስ ነው በህሊና ነው በህሊና ደግሞ ወይም ጸልዩ ስለሰጣቸው ቅዳሴው በምን ይሆናል በለሆሳስ ይባላል በለቱ ኑዛዜ የለም ማለት ነው እግዚአብሔር ይፍታ ይባላል እና የጸሎተ ሐሙስ ቅዳሴ ከሌሎች ይለያል አየይዘን ማንሳት ካለብን ይያ
እነዚህ ሁሉ ምስጢራት ግን የተፈጸሙት በየት ነው? በሐሙስ ዕለት አሁን እነዚህ ምስጢሩን የተፈጸመበት ህጽበተ እግሩ በአልዓዛር ቤት የአዲስ ኪዳን ስጋዬ ደም ያለበት በቤት አልዓዛር የአልዓዛር ቤት እና የኒቆዲሞስ ቤት ያው ተያያዥ ናቸው። ዛሬ አንደኛ ፎቅ ሁለተኛ ፎቅ እንደምንለው ተያያዥነት ያላቸው በአልዓዛር ቤት ይላል፣ አንዳንድ መጽሐፍት ደግሞ በኒቆዲሞስ ቤት ይላል። ግን ሁለቱም አንድ ነው፣ ያው ተያያዥነት ስላላቸው ነው። ስለዚህ ጌታ ይህን ስርዓት ያሳየው ምስጢረ ቁርባንን ያሳየው የደቀ መዛሙርቱን እግር ያጠበው በቤተ አልዓዛር ብለን መውሰድ እንችላለን። ሌላው ሳናልፈው በዚሁ ቀን ጉልባን አለ። የእሱ ስርዓት ምንድን ነው? ጉልባን መልካም እስራኤላውያን በግብፅ 430 ዓመት ያህል በባርነት ቆይተዋል። ከ430 ዘመን በኋላ በእግዚአብሔር ፈቃድ ያው በሙሴ መሪነት ከግብፅ ሊወጡ ሲል ፈርዖን አለቅም አለ። እግዚአብሔርንም አላውቅም እነሱንም አለቅም አለ እና አላውቀውም ያለ ጌታ ደግሞ ማወቁን እንዲያውቀው ስለፈቀደ በዘጠኝ መቅሰፍት ግብፅን መጣ። አስረኛው ሞተ በኩር ይባላል እና ፈርዖን ደግሞ የበኩር ልጅ ነው። ከእንስሳትም ከሰዎችም የበኩር ልጅ መሞት አለበት የሚል አዋጅ ሲታወጭ ያኔ ፈርዖን እለቃለሁኝ አለ፣ እንዳይሞት ስለፈለገ ማለት ነው። ሲፈቅድላቸው እስራኤላውያን በወቅቱ ተቻኩለው ነው የወጡት። ለምን? ያው ለችኮላ የሚሆን ምግብ ደግሞ ንፍሮ መቀቀል ነው፣ ቂጣ መጋገር ነው። ከዚህ ውጪ ሌላ ምንም አማራጭ የለም። እህል ፈጭተው አብኩተው ጋግረው መጠቀም አይችሉበት ሰዓት ላይ ስለነበረ ንፍሮ ቀቅለው ያንን እየበሉ በችኮላ ወጥተዋል። እና በየአመቱ እስራኤላውያን ከፈርዖን ግዛት ከግብፅ የባርነት ቤት የወጡበትን ዕለት ንፍሮ ቀቅለው ቂጣ ጋግረው እንዲሁም በግ አርደው ያከብሩታል። ስለዚህ ያ ቀን ደግሞ መቼ ነው? ጸሎተ ሐሙስ። ስለዚህ ያንን የእስራኤላውያኑን ከግብፅ ባርነት የወጡበትን ለማስታወስ ዛሬም ኢትዮጵያ ብሉይ ኪዳንን ተቀብላ የኖረች ሀገር እንደመሆኗ መጠን ይህንን ታስባለች። በሌላ መልኩ ግን የሀዘን ሳምንትም ስለሆነ ነው። ያው ለሀዘንተኛ ንፍሮ አይደል የሚቀርበው? እንባ ድርቅ ይባላል። አዎ እንባ ድርቅ ይባላል። እና በክርስቶስ ሞት በድንግል ማርያም መከራ ሀዘንተኞች ነን እኛ። ለሀዘንተኛ ደግሞ የሚቀርበው ንፍሮ ነው። በዋናነት አዲስ ኪዳን ላይ የምንዘው ይሄ ነው። አሁን በነገራችን ላይ ስለዚህ ሳነሳ ከባህላችን ከእሴታችን እየወጣን የመጣንበት ዘመን ላይም ደርሰናል። እንግዲህ ንፍሮ ነው ሀዘን ቤት የሚቀርበው። አንዳንድ ለቅሶ ቤት ስትሄድ ሰርግ ቤት ነው እንዲ የመጣሁት እስክትል ድረስ ግራ ምትጋ የብፌው አይነት ይቀርባል። 30-40 አይነት ብፌ፣ ጾምም ከሆነ ማት የጾም ብፌ፣ ፍስክም ከሆነ የፍስክ ብፌ ይቀርባል። ውስኪ ሳይቀር የሚቀርብበት ቤት አለ። በእውነት እኔ በጣም በዚህ አዝናለሁ። ለምን ሀብታሞች ካላቸው አቅም ካላቸው እንዲው እንዳላቸው በደስታ ወቅት ቢገልጡት እንዲሁ ሀዘን ላይ ሀብታም መሆናቸውን በዛ መልኩ ከሚገልጡት ደስታ ላይ እንዲው ሰውን ሰብሰብ አድርገው መጥራት ይችላሉ። እንዲው ሰየው እንኳን ሞተ የሚያስብልም ይመስላል። እውነት ለመናገር እውነት ሀዘን ቤት ስንሰበሰብ ሀዘን ቤት ስንገኝ እኛ ሟች መሆናችን አውቀን ራሳችን ለንስሐ እንድናዘጋጅ ነው። ራሱ ትምህርት ነው። አዎ በመብል በመጠጥ ሞትን እንድንረሳ አይደለም። ያን ያህል የብፌ አይነት ከበላሁ እንዴት ሞቴን አስበዋለሁ? በጣም የሚገርሙ መጠጦች ይዘጋጃሉ። ያንን መጠጣ ከሆነ እንዴት ነው ራሴን ለንስሐ ማዘጋጀው? በሰውየው ሞት እኮ የኔን ሞት አይቼ ራሴን ለንስሐ እንዳዘጋጅ ነው። አላማውም ይሄ ነው። ስለዚህ አባቶቻችን ጥሩ ነበረ እሴታቸው፣ ንፍሮ ይቀርባል። ስለዚህ ለሀዘንተኛ የሚቀርበው ንፍሮ ስለሆነ የሀዘን ሳምንት በመሆኑ ንፍሮ እንበላለን። ከባቄላ ክክና ከተፈተገ ስንዴ የተዘጋጀ ነው። ስንዴው ደግሞ ክርስቶስ ነው። እንግዲህ እውነተኛ ስንዴ እኔ ነኝ ብሎ በዮሐንስ 12 ላይ ስንዴው መፈተጉ ደግሞ ክርስቶስ ብዙ መከራ መቀበሉ ነው። የባቄላው መከካት ስጋው አልቆ አጥንቱ እስኪታይ ድረስ መገረፉ ያሳያል። ባቄላው ተከክቶ አይደል የሚቀርበው? የባቄላው መከካት ስጋው አልቆ አጥንቱ እንደ በረዶ ነጭ እስኪሆን ድረስ ያንን ያሳያል። የስንዴው መፈተግ ስጋው አልቆ ብዙ መከራ መቀበሉን መገረፉን ያሳያል እና ያንን ለማስታወስ ነው ብሏል። ከሁለት ነገር አንጻር ይኸው ከእስራኤላውያን ባህልና የሀዘን ሳምንት ክርስቶስ በዚህ ምክንያት መመናት ያከብሩታል። በጎ ነው። መልካም። እንግዲህ የምትከታተሉት ቋንቋ የነሽ ሚዲያ መርሃ ግብሩ ደግሞ ሰሞነኛ ነው። አሁን ያለንበት ሰዓት ሰሞነ ሕማማት ስለሆነ ቀኑ ዛሬ ዕለተ ሰሉስ ሁለተኛ ቀን የጥያቄ ቀን ዛሬ እንግዲህ እንደ ጥያቄና መልስ አድርገን ያቀረብነውም የጥያቄ ቀን ስለሆነ ነው። መጋቤ ሐዲስ ወብሉይ የብሉይም የሐዲስም
ይቅርታ መምህር ናቸው። ቀጥታ መምህራችን ካሉበት ከሚያገለግሉበት ከገነተ ጽጌ ቅዱስ ጊዮርጊስ ፓርታቸው ሆኜ ነው ይሄንን ወደ እናንተ የማስተላልፈው። መጋቤ ሐዲስ ቀለመወርቅ እንደዚህ የቀረቡ ከሚያስረዱበት ከሚያስተምሩበት ባሻገር ደግሞ የራሳቸው የዩቲዩብ ገጽ አለ። በተለይ በሳምንቱ የሰንበቱ የየሳምንቱን ሰንበት እንዲሁ ደግሞ በዓላትን በተመለከተ ቀድመው ትምህርታቸውን ይለቁልናል። ገብታችሁ ቀለመወርቅ አፈበረከት ቲዩ አዎ፣ ይሄኛው የትምህርታቸው ነው፣ የጉባኤ ቤታቸው ነው። አፈበረከት ቲዩ ብላችሁ ገብታችሁ ሰብስክራይብ አድርጉና የማይጠገበውን የማያልቀውን ምስጢር እንዲህ አድርገው ያሳዩናል፣ ያስተምሩናል። እግዚአብሔር ይመስገን ይህን ጥበብ የሰጠን መጋቤ ሐዲስ። እንግዲህ እንመለስና አሁን ወደ ዋናዋ እለት ደርሰናል። እንዲህ እያል እለት አርብ አርብ ተፈጠርንባት፣ እንደገና ደግሞ ዳንባት። እለት አርብን እስኪ ደግሞ ብዙ ነገሮች ይነሳሉና እስኪ በእርስዎ በኩል ደግሞ የሚነሱትን ነገሮች እለት አርብ አሁን ከስያሜ አንጻር መልካሙ አርብ በመባል ፈረንጆች ጉድ ፍራይዴ ይሏታል። መልካም እና መልካሙ አርብ አሁን በእርግጥ ከክርስቶስ መከራ አንጻር መልካም የሚያሰኝ ቀን አይደለም፣ ግን በመከራው ደግሞ ምን ብለናል? ድነናል። መልካም ያሰኘው እሱ ነው። በሞቱ ሞታችን ተደምስሷል፣ በመከራው መከራችን ተወግዷል። ከዚህ አንጻር መልካሙ አርብ ተብሎ ይጠራል። አርብ የሰው ልጅ የተፈጠረው አርብ ነው፣ ዳግምም የተፈጠረ ነው ደግሞ አርብ ዕለት ነው። የሰው ልጅ ከገነት የወጣው አርብ ነው፣ ወደ ገነት የገባውም አርብ ነው። ከገነት የተባረረው አርብ ነው፣ ከማህበረ መላእክት ተለይቶ የተባረረው አርብ ነው፣ ወደ ማህበረ መላእክትም የተቀላቀለው አርብ ነው። ከገነት የወጣ ነው አርብ ነው እንዳልከው፣ ከሲኦልም ወደ ገነት የገባ ነውም አርብ ነው። እና የድህነት ቀናችን ናት፣ የመዳን ቀናችን ናት፣ የተስፋ ቀናችን ናት። የሰው ልጅ የዳነበት ዕለት በመሆኑ ስርዓቱም ትንሽ ለየት ይላል። የአርቡ ከግብረ ሕማሙ ጀምሮ ከዜማው ጀምሮ ይለያል። በነገራችን ላይ ስለ ዜማ ሳነሳ ከዚህ ከሰሙነ ሕማማት ከሰኞ ጀምሮ እስከ አርብ ያሉት ዕለታት ሰኞ፣ ማክሰኞ፣ ሮብ ኪራይ ላይ ሶኑ በግዝ ነው የሚባለው። ሐሙስ ዕለት አራራይ ነው። አራራይ ደግሞ ልዩ ጣዕም ነው፣ ልብን የሚያራራ ጣዕም ዜማ ያለው ነው። አርብ ዕለት በእዝል ነው። እዝል ደግሞ የወልድ ምሳሌ ነው። በዋናነት መከራ የተቀበለበት ዕለት በመሆኑ መጠን አርብ ዕለት ኪራይ ላይ ሶኑ በእዝል ነው እና ከጠዋት ጀምሮ ስርዓቱ ለየት ያለ ነው። ሶስት ሰዓት አካባቢ ስነ ስቅለቱ ይወጣል። ቤተ መቅደሱ በር ላይ ፊት ለፊት ስነ ስቅለቱ ይቆማል። ግራና ቀኝ መስቀሎች ይቆማሉ። አልባሳቱ፣ ጽናው፣ ጻሕሉ፣ ጽዋው፣ ቤተ መቅደስ ያሉ መገልገያ ነዋየ ቅድሳት በሙሉ ይወጣሉ። የጽጌረዳ አበባ ይነሰነስበታል። አልጋም ይመስል ነገር ተሰርቶ በዚያ ላይ ደግሞ መጎናጸፊያ ያለብሱታል። ይህ ሁሉ ምንድን ነው? አማናዊ ክርስቶስ ሙሽራው የሚሰዋበት ጊዜ ደርሷል። መስቀሉ ዙፋን አድርጎ የሚነግስበት ሰዓት ስለደረሰ ለሙሽራው ክብር የሚደረግ ነገር ነው። በሙሉ መቅደስ ውስጥ ያሉ ነዋየ ቅድሳት ይወጡና ስነ ስቅለቱ ላይ ይቀመጣሉ እና በጣም ልብን ነው የሚነካ። እዛ ውስጥ በመጋረጃ ይሸፈናል ግራና ቀኙ። ልዩ ዕለት ነው። ስድስት ሰዓት አካባቢ ሲሆን ሶስት ካህናት ጥቁር የለበሱ ጽና ይዘው በከርቤ እያጠኑ ያው ከርቤ የሞቱ ምሳሌ አይደለ? መራራ ሞትን የተቀበለበት ለመስቀል ከንሰግድ ኦሊቅነ ወለትንሳኤ ከቅድስት እያሉ ሶስት ጊዜ ያዜማሉ። ህዝቡም ያንን ይቀበላል። እነዚህ ሶስት ካህናት የጨረቃ የፀሐይ የከዋክብት ምሳሌ ናቸው። ጥቁር መልበሳቸው ፀሐይ ጨረቃ፣ ፀሐይ ጨልማል፣ ጨረቃ ደምልሷ፣ ከዋክብት ረግፈዋል። ከዛ ቀጥሎ አምኒስቲት የሚባል እንዲ ዋና ዋናዎቹ ለመጥቀስ ያህል ነው እንጂ ቅደም ተከተሉ ሰፊ ነው እውነት ለመናገር። ዘጠኝ ሰዓት አካባቢ ያው አየይዞ አምኒስቲቲ ሙጭሪያ አንቲፋሲሊያሱ አምኒስቲቲ ሙዳሱጣ አንቲፋሲሊያሱ ይላል። ተዘከረን እዚሁ በውስተ መንግስት ከማለት ነው በግዙ ያ የዕብራይስጡ ቋንቋ ነው። ስለዚህ በዛን ይህንን ሲሉ ካህናቱ ምእመናን ይሸፈናሉ። ሁሉም በነጠላው በጋቢም ይሸፈናል። ያ ማለት ምን ማለት ነው? ክርስቶስ በተሰቀለበት ዕለት እርቃኑ ሲሰቅሉት አይሁድ ወዳጆቹ
በክርስቶስ አምላክነት በክርስቶስ ደግነት በታምራቱ የሚያምኑ ቅዱሳት አንስም ሌሎችም እርቃኑን ላለማየት ተሸፋፍነው የማልቀሳቸው ምሳሌ ነው። ያንን ለማስታወስ ነው። ወደ እንዲህ ያለ ወደ 11 ሰዓት አካባቢ ይደርሳል። ያ ጽናው ስለ ስቅለቱ ምኑ ምኑ ተመልሶ ወደ ቤተ መቅደስ ይገባና 400 እግዚኦታ ይደረሳል። ከዛ በኋላ የወይራ ጥብጣቤ ይጀምራል ማለት ነው። እንዴው በዳሰሳው ለመቃኘት ያህል ነው እንጂ ስርዓቱ እነት ለበናገር ለየት ያለ ነው። በዚያን ቀን 11 ሰዓት አካባቢ ሊቃውንቱ ማህሌት ላይም ሚሏት ነገር አለች። ጧፍ አብርተው መቋሚያ ላይ አስረው ከዳዊት መዝሙር የተመረጡትን በማንሳት እየተቀባበሉ ካደረሱ በኋላ መጨረሻ ላይ ብዙ በሲዛይ ወረ በመክሪያስ ራሲያ ፍካሪ ዘጻሪቃን እሱነን ይሉና ወፍኖቶ ሙሰል ሀጣን ተጠፍ የሀጣን መንገድ የመንገዳቸው ትጠፋለች ሲባል መብራቷን ጧፏን በዱላ ይቀጠቅጧታልና የሚቀባበሉት ምንድነው? ለይሁዳ ወልዱ ወውሉደ ወውሉዱ ይደምሰስ ዳዊቱን እንትን ሲሉ ሲቀባበሉ የሚያነሱት ነገር የይሁዳ ልጅና የልጅ ልጆቹ ይደምሰሱ የሚል ነው። በትሪት መልክ ለማሳየት ነው። ይሁዳዊ ጠባይ ያለው ሰው እንደሚጠፋ ለመግለጥ ነው። ይሁዳን የሚመስሉ ሰዎች ያው ዛሬም እንደምናቀው አሉ። ይሁዳ እንግዲህ ይሁዳን በግብር የሚመስሉ ይሁዳ ያው አምላኩን ሽጧል አይደለ? ዛሬም ቤተክርስቲያኒቱን ለመሸጥ እኮ የሚደራደሩ አሉ። ይሁዳዊ ጠባይ ነው። ይህችን ቤተክርስቲያን ገጽታ ለማበላሸት ውበቷን ለማደብዘዝ፣ ቀኖናዋን ለማዳከም፣ ዶግማዋን ለመበረዝ፣ የቤተክርስቲያኒቱን አስተምሮ ወደ መናፍቃን ዋንሸራቶ ለማስገባት ደፋ ቀና የሚል ጥቅም ካገኙ ቤተክርስቲያኒቱን ለመሸጥ ወደኋላ የማይሉ ይሁዳዊ ጠባይ ያላቸው ሰዎች አሉ። እነሱ እንደሚጠፉ ነው ያ የሚያሳየው የመብራቱና መጨረሻ ላይ እንግዲህ ጥብጣቤ ነው የሚደረገው። በሰሙነ ሕማማት የሰሩትን ኃጢአት ያው ወደ ካህናት ቀርቦ ምእመናን ይናዘዛሉ። አንዳንዶቹ እዚህ ጋር እየይዤ ልናገረው መፈልግ እንደው ዓመት እስከ ዓመት የሰሩት ኃጢአት በዛን ቀን የሚወገድላቸው የሚመስላቸው ሰዎች አሉ። ይሄ ብልጠት አይሰራም፣ ምክንያቱም ለሌሎች ሌላ ቀን ተመድቧል። ይሄ ጥብጣቤው የሚያስፈልገው በሰሙነ ሕማማት እግዚአብሔር ይፍታ ስለማይባል ዓርብ ዕለት ብቻ ያኔ እግዚአብሔር ይፍታ ስለሚባል በሰሙነ ሰኞ ጀምሮ ብቻ ያለች። አዎ ለሰራ ነው ኃጢያት የምትወልነች እንጂ ያመቱን ኃጢያት ሰብስበን በዛን ጊዜ እንደወገላገላለው አይነት ነገር አይሰራም። ይሄ ሊሆን አይችልም። አብዛኛው ግን እግረ መንገዱን የረሳውን ሁሉ ያኔ ነው ይዞ። አዎ ብዙ ሰው እንደዛ ያስባል። ይሄ ስህተት ነው። በነገራችን ላይ ጥብጣቤው እንደውም እኮ በዋናነት ግርፋቱን ለማስታወስ ነው። እንዲህ ተገርፎ ነበረ። ጥብጣቤ ግርፋት ነው። የክርስቶስ የተቀበለውን መከራ ለማስታወስ በወይራ ካህናቱ ቸብቸብ ያደርጉታል። አላማው ግርፋቱን ለማስታወስ ነው እንጂ ከንስሐ ጋርም ይህን ያህል የሚገናኝም አይደለም። ንስሐ በሌላ ቀን ነው መግባት የሚቻለው እና በሰሙነ ሕማማት የሰራነውን ኃጢአት አንድ፣ ሁለተኛ ግርፋቱን ለማስታወስ ነው። በወይራ ቅጠል መደረጉ ወይራ ጠንካራ ዛፍ አይደለ? የክርስቶስ መከራም ጠንካራ ነው። ቅድም በጸሎተ ሐሙስ ላይ ያነሳነው ነገር አለ አይደል? ለስርዓቱ ማስፈጸሚያ ምንና ምን ይውላሉ ነበር ያልነው? ወይንና ወይራ ቅጠል አብረው ተዘፍዝፈው ስርዓቱ በዛ መልክ ይፈጸማል። በወይን መሆኑ ክርስቶስ በወይን ደሙን መስሎ እንደሰጠን ለማስረዳት ነው። ወይራ ደግሞ ጠንካራ ዛፍ ነው። ብዙ ዓመት መኖር ይችላል። የክርስቶስ መከራ ጠንካራ ነው። ምንጠበጠበው ከመከራው ጽናት የተነሳ ነው። ይህንን ይመስላል እንግዲህ ዕለተ ዓርብ ከብዙ በጥቂቱ ማለት ነው። ዳሰሳ ነው እንጂ አንዱን ቀን ብቻ ብንተነትነው በእውነት ውሎ ማደር ይቻላል። ያኔ ማታውኑ ይፍቱን ይባላል። ይፍቱን ይባላል። አዎ ነፍሳት ከሲኦል ይወጡበት። ነፍሳት ከሲኦል አዎ ነፍሳት ከሲኦል ይወጡበት ነው። ግን ተመልሶ ግን ቅዳሜ ግን በዛው አይቀጥልም። አዎ እዚህ ላይ እንግዲህ አወዛጋቢ ነገሮች እንሳሉ። ነፍሳት ከሲኦል የወጡበት ዕለት እንደመሆኑ መጠን ቅዳሜም ጎራቸው ይቀጥላል የሚሉ አካላት አሉ። ግን ክርስቶስ ስኩ በመቃብር የዋለበት ዕለት ስለሆነ ጎራቸው በዛችን ሰዓት ነው መጠናቀቅ ያለበት። ያው 11 ሰዓት ላይ እግዚአብሔር ይፍታህ ይባላል። ከዚያ ውጪ በዕለተ ትንሣኤ ነው ከመስቀል ጋር መገናኘት የምንችለው። አንዳንድ ቦታ ላይ ግን የሚያሳልሙ አሉ፣ ተገቢ አይደለም። አሁን እንግዲህ ሊነጋ ወደ መጨረሻው አካባቢ ነው እንግዲህ ወደ ዕለተ ቀዳሚት ቀዳሚ ሰንበት። በዓመት አንዴ እንግዲህ የተለየች ቀዳሚት ነች እና እስኪ በእሷ ላይ ደግሞ እንደዚሁ ይዳሷት። ቀዳም ከስያሜው ብንነሳ ቀዳም ስዑር በመባል የተሻረች ቅዳሜ ማለት ነው። አሁን አንዳንዶቹ የተሻረች ስለተባለ በሚል ባል የሚሽሩ ሰዎች አሉ። ገጠር አካባቢ ቄጠማ እስከሚዞር በሚል እናቶች ወፍጮ ይፈጫሉ፣ ወንዶቹ ደግሞ ምንድን ነው እንጨት ይቆርጣሉ፣ ፍልጥ ያው አንዳንድ ነገር ይሰራሉ። እና
ያ ግን አይደለም በጾም የተሻረች ለማለት ነው። አምላክ አምላክ በከርሰ በከርሰ መቃብር በመድር ሆድ ውስጥ ስለሆነ እንግዲህ አያይኝም ብለው ነው። እንዲህ አይነት ፍልስፍናም ካለ እንግዲህ እሱ ወደ ሰማይም ቢወጣ ወደ ምድርም ቢወርድ አንተ በዚያ አንተ የሌለበት ቦታ የለም ተብሏል። እግዚአብሔር የሌለበት ስፍራ የለም፣ ከመጋረጃም ጀርባ እግዚአብሔር ያያል። እና ቀዳም ስዑር ስንል የተሻረች ቀዳሜ ነው። በዋናነት ግን የተሻረች ስንል በጾም የተሻረች ነው። ትልቁ ነጥብ ይሄ ነው። ምክንያቱም ቀዳሜን ጾም አክፍሎት የሚባል ነገር አለ። በነገራችን ላይ አክፍሎትን በዚህ አጋጣሚ ማንሳት ይችላል። አክፍሎት ማለት መተው መቀነስ ማለት ነው። የቻለ አርብንም ጨምሮ ሐሙስ ራት በልቶ አርብና ቅዳሜን፣ ያልቻለ ደግሞ አርብን ሲሰግድ ውሎ ማታ ራት በልቶ ቅዳሜ ግዴታ ነው። አሁን ይሄ የትሩፋት አይደለም። ቅዳሜትን ማክፈል የሁሉም ሰው ምናልባት በደዌ በበሽታ የታመመ ካልሆነ በስተቀር ቅዳሜን ክርስቶስ በመቃብር የዋለባት ዕለት ስለሆነ ማክፈል ይገባል። ይህንንም የጀመሩት ያዕቆብ፣ ዮሐንስ መቤታችን ናቸው። የክርስቶስን ትንሣኤ ሳናይ እህል አንበላም ብለው በዛ ምክንያት የተጀመረ ነገር ነው እና በጾም የተሻረች ዕለት በመሆኗ ቀዳም ስዑር በመባል ትታወቃለች። ከዚህ ጋር ምን ይላል ሃይማኖተ አበው? ዘንበላሀቲ ዕለተ ሰንበት በመሃትወ ፋሲካ ይላታል። ምን ማለት ነው? ቅዳሜና እሁድን ልንጾም አይገባም የፋሲካ ዋዜማ ከሆነች ከአንዲት ሰንበት በስተቀር ይላል። እሷ ማለት ማነች? ቀዳም ስዑር ነች። ቅዳሜን መጾም አይገባም ሲጀመር። አሁን በአብይ ጾምም ያው ከጥሉላት ብንከለከልም ከቅዳሴ በኋላ እንበላለን። ሃይማኖተ አበው ምንድን ነው የሚለው? እንዲያውም ቅዳሜ እስከ ስድስት ሰዓት ሰው በተለያየ ምክንያት እንዲያው ሳይሳካለት ቢቀር እንኳን ለመመገብ እስከ ስድስት ሰዓት ይጾም። ከስድስት ሰዓት በኋላ ቢጾም ግን ተወግዞ የለኝ ነው የሚለው። እቺ ቀን ግን ትለያለች። እስከ ስድስት ሰዓት መርቀያን የሚባል መናፍቅ ቅዳሜን ይጾም ነበር። በነገራችን ላይ መርቀያን የተባለ መናፍቅ እና ባለቅኔው ምን አለ? ለሰንበት ይህን ጸውማ ከመዘረቡ ዕለት መርቀያን ባመፃ ዋነ ብንዴት አለ። ለሰንበት ይህን ጸውማ ከመዘረቡ ዕለት ማለት ቀዳሚትን እንደ ሮብ አድርገን እንጾማታለን። መርቀያን የሚጾመው በምንፍቅና ነው። እኔ ግን በማጣት ነው ምጾም አለ። የቆሎ ተማሪ ነው የቆሎ ተማሪ ነው። እሱ በክህደት ነው፣ እኔ ግን በማጣት ነው። አንዳንድ እዚህ ያው የቆሎ ትምህርት ቤት ህይወት ሁላችንን ማሳልፈናልና እናውቀዋለን። በረሃብ የፋሲካ ዕለትም ካላገኘ ልንጾም እንችላለን። እንኳን ቀዳሚት እንኳን ቀዳሚትን ማለት ነው። ስለዚህ ያቺ ቀን ግን በተለየ መልኩ ትጾማለች እና የተሻረች የሚለው ነገር በጾም ነው የሚለውን ምዕመናን እንዲወስዱ ነው። በዋናነት ከባል ጋርም አይገናኝም። ስግደት ሳይሰገድበት አይሰገድም በዚያን ቀን። ስግደት አበቃ እኮ አርብ ዕለት፣ አርብ ዕለት አበቃ። ወደ ቄጠማው እንምጣ። ቄጠማውስ? መልካም። ቄጠማ በዛን ቀን ያው ማህሌት አለ። በነገራችን ላይ ሌሊቱን ጸናጽሉ ከበሮ ያው ደምቆ ነው የሚያድረው። ማህሌቱ በጸናጽል በከበሮ እየተመረገደ እየተመለጠነ ያድራል። ሌሊቱን በመሀሌ መሀሌ ዘሰሎሞን ነው ይጀመር ንባቡ። መሀሌ መሀሌ ዘሰሎሞን በሙሉ ያኔ ይነበባል፣ ይዘለቃል። ከዛ በኋላ ያው ሌላው ማህሌት ይቀጥላል። ማህሌቱ እንዳበቃ ካህናቱ ቤተ መቅደሱን ቄጠማውን ይዘው ይዞሩና ያ ስርዓት እንዳበቃ ለምዕመናን ያድላሉ። ገጠር አካባቢ በየሰፈሩ በራ አንኳኩተው ካህናት ለምዕመናን ተከፋፍለው ሰፈሩን ያድላሉ። እዚህ ከተማ ላይ ግን ያው ምዕመናን ወደ ቤተ ክርስቲያን ይመጣሉ፣ ይታደላል ቄጠማው። ይህም ከኖህ ጋር የተያዘ ነው። በኦሪት ዘፍጥረት ምዕራፍ 7 ምዕራፍ 8 ምዕራፍ 9 ላይ እንደተጻፈው ያው ዓለም በንፍር ውሃ ጠፍቷል። ዋተረፈ ሰማኒተ ነፍስ አይደል የሚለው ኖህ እስከ 8 ሆኖ እስከ ቤተሰቡ በመርከብ ተጠልሎ ከጥፋት ውሃ ድኗልና፣ እንግዲህ ከጥፋት ውሃ ከተረፉ እንስሳት ደግሞ አንዷ ርግብ ነበረችና የውሃውን መጉደል አረጋግጣ እንድትመጣ ኖህ ላካት። ለጊዜው ማረፊያ አጣ፣ ተመለሰች። ኖህም እጁን ዘርግቶ በመስኮት ተቀበላት። እንደገና ሌላ ጊዜ ሲልካት ደግሞ ከሰባት ቀን በኋላ ላካት ነው የሚለው። ስትሄድ ያው ትንሽ ወንዙ የጥፋት ውሃ ጎሏል እና ባህር ላይ ብቅ ብቅ ያሉ ቅጠሎችን አገኘች ወይም ቄጠማዎችን። ያንን በአፏ ይዛ ወደ ኖህ መጣች። የውሃው መጉደል በዛ አረጋገጠች ማለት ነው። እና በክርስቶስ ሞትን ሀጸማ የኃጢአት ባህር ጎደለ፣ መርገመ ስጋ መርገመ ነፍስ ጠፋ፣
በክርስቶስ ሞት ነጻነት ታወጀ። በሞቱ ሞትን ደመሰሰልን። ወለ እግዚአብሔር ነገሰ። ዲያብሎስ ተሻረ። ጌታችን ተመረመረ። ዲያብሎስ ታሰረ። ትንሳኤው አግሃደ በገብረ ሰላም በመስቀሉ ትንሳኤውን ገለጠ። በመስቀሉ ሰላምን አደረገ። የሚለውን የምስራች ማወጅ ነው ባጭሩ። ያቺ የምስራች ዛ አይደል ለነሆ የመጣች ውሃው ጎሏል ብላ። በክርስቶስ ሞት ብዙ ነገር ጎሏል። ማን ብዙ ነገራችን ተወግዷል። በክርስቶስ ሞት ብዙ ነገራችን ተወግዷል። መርገሙ ተወግዷል። ነጻነታችን ተሰጥቷል። ሞተ ስጋ ሞተ ነፍስ ጠፍቷል። ወለ እግዚአብሔር ነግሷል። ዲያብሎስ እስከ ሰራዊቱ ድረስ ስልጣኑ ተሽሯል። የሚለውን የምስር ለማብሰር ሰላምን ለማብሰር ተስፋን ለማብሰር ነው። እና ያው እንትላችን ላይ አይደል ምን ተበጠ ምናስረው እሱ ደግሞ አክሊለ ሶኩን ነው የሚያስታውሰን። ክርስቶስ በዕለተ ዓርብ የሾህ አክሊል ጎንጉነው አስረው አይደለ ያቀዳጁት እና አክሊለ ሶኩን ያስታውሰናል። ቀጠማውን ማሰራችን ይሄንን ይመስላል። አንዳንድ ከዋችም ላይ ያስራሉኩ ወደ ገጠር አንዳንድ እንትል ላይ መስወብ ላይ አው በኋቃ ላይ አው ያስራሉ። ቤታቸው እንዲባረክ ፈልገው ይሆናል። እንግዲህ ነገር መስቀሉን በየቃው ያስታውሱ ነው ማለት ነው። ደስ ይላል። እንግዲህ መጨረሻው ትንሳኤ ነው፣ ፋሲካ ነው፣ እሁድ ነው። እሱ እንግዲህ ከዛ በኋላ የሚተነተን ነው። ግን እዚህ ጋር ሳላነሳው ማልፎ ምንድነው 3 ቀን 3 ሌሊት የምትለዋ ብዙ ጊዜ ጥያቄ ይነሳል። እንዴት ብሎ ነው 3 ቀን 3 ሌሊት የሚሞላው? አርብ 11 ሰዓት ተፈጸመ አለ፣ እሁድ 6 ሰዓት ተነሳ፣ እንዴት ነው ይሄ 3 ቀን 3 ሌሊት የሚሞላው የሚሉ አሉና በዚህ ጉዳይ ላይ ማልት ይስህቦ ለሌሊት ወለሊት ይስህቦ ለማልት ቀኑን ሌሊት ይስበዋል ሌሊቱ ደግሞ ቀኑን ይስበዋል የሚል ያው ሻከራ አቆጣጠር አለ። በዕብራውያንም አቆጣጠር ቀን የሚጀምረው 11 ሰዓት ላይ ነው አንድ ቀን አበቃ የሚባለው። ከዛ በኋላ 11ኛው ሰዓት ደግሞ ወደ ቀዳሜ የመጠቃለል ነገር አለና ሙሉ ነገር ላይሆን ይችላል። ዞሮ ዞሮ ግን ክርስቶስ ወደ መቃብር የወረደው 11 ሰዓት ነው አርብ። እና ያቺ 11 ሰዓት በኋላ ያለችዋ ቀን ተደርጋ ትቆጠራለች። ቀዳሜ የአርብ የቀዳሜ ሌሊት አለ፣ የቀዳሜ ቀን አለ። ቀዳሜ ለው ክርስቶስ ደግሞ ቀዳሜ ለው 6 ሰዓት ላይ ነው የተነሳው። ከ11 ሰዓት በኋላ ደግሞ ወደ የት ነው የሚስበው? ወደ ሌሊቱ ነው። ሌሊቱንም ማልቱንም አንድ አድርጎ አካቶ ይቆጥራልና አንደኛ ከብራውያን አቆጣጠር ነው፣ ሁለተኛ ባቡሻከራችን ደግሞ ቀኑ ሌሊቱን ይስበዋል፣ ሌሊቱ ቀኑን ይስበዋል፣ ቀኑ ሌሊቱን ይስበዋል የሚለው አካሄድ ስላለ ከዚህ አንጻር የግድ ሙሉ ቀን ላናመጣ እንችላለን። ግን አንዷም ሰዓት ሁለቷም ሰዓት እንደ ሙሉ ቀን እንደ ሙሉ ሌሊት ተቆጥራ በዛ መልኩ ሰዓቱ 3 ማል 3 ሌሊት የሚለው ይከካሳል ማለት ነው። በሌላ መልኩ ግን በዚህ በአምስቱ አይማደ ምስጢር ላይ የተጻፈ ነገር አለ። ከ6 ሰዓት እስከ 9 ሰዓት ቀኑ ጨልሟል። ማልታ አርብ ራሱ ለ3 ይከፈላል። ያንንም ይቆጥሩ አሉ። ግን ክርስቶስ ከመቃብር ወደ መቃብር ከወረደ ጀምሮ ነው መቆጠር ያለበት እንጂ ይሄ ሊሆን አይችልም የሚል ትንታኔ ያላቸውም ሰዎች አሉ። ከርሰ ሐዋርያት የሚባል ደግሞ አለ። ከጸሎተ ሐሙስ ጀምሮ የሚቆጥሩ አሉ። ግን በዋናው የዕብራውያን አቆጣጠርና ሌሊቱ ቀኑን ቀኑ ደግሞ ሌሊቱን ይስበዋል በሚለው መውሰድ ብንችል የተሻለ ነው። እሺ፣ ክርስቶስ እንግዲህ ከሌሊቱ 6 ሰዓት ተነሳ። በትንሳኤዋ ዙሪያ ያዩ አሉ፣ ያላዩ አሉ። እንደውም ቀድሞ ሴቶች ናቸው ያዩት የሚለውን ለምን ቀድሞ ለሴቶች ታየ ቢሉ ምን ይላሉ? እንግዲህ ያው መቼም የሴቶችን መብት ያረጋገጠልን ኢየሱስ ክርስቶስ ነው። በብሉይ ኪዳን የሴት ልጅ በዘር ሐረግ እንኳን ገብታ አትቆጠርም ነበር። እውነት ለመናገር አሁን የብሉይ ኪዳኑን አስተሳሰብ ይህ ከንቱ የሆነውን አስተሳሰብ ስራ ተረበናል። ስርዓት አይሁድን እሱና ሊያፈርስ ክርስቶስ ወደዚህ ምድር መጥቷል። የክርስቶስ የዘር ሐረግ በራሱ የተቆጠረው በዮሴፍ በኩል ነው። ይገርምሽ፣ በዮሴፍ በኩል ነው። አይሁድ ለሴቶች ካላቸው ንቀት የተነሳ ማለት ነው። አዲስ ኪዳን ላይ ግን ስንመጣ ክርስቶስ ያው ከሴቲቱ ተወለደ። ያለ አባት አይደል ምንል? ይሄ ማለት ነው የዘመኑ ፍጻሜ በደረሰ ጊዜ ከሴቲቱ ተወለደ። ይሄ ማለት ምን ማለት ነው? የሴት ልጅ መባልም እኮ እንደ ነውር ነበር። አሁንም ድረስ ሀገራችን ላይ የሴት ልጅ ይባላል እንደ ወርደት ነው ያጠፋልች። አዎ። እና ክርስቶስ ከሴቲቱ ተወልዶ ያለ ወንድ ዘር የሴቶችን እኩልነት የዘመናችን መሪዎች አይደለም የሴቶችን እኩልነት ያረጋግጡልን። በነገራችን ላይ
የሴቶችን መብት ያስከበሩልን የዘመናችን ባለስልጣን ክርስቶስ ነው እና በብሉይ ኪዳን መገፋት መጨቆን ነጻነትን ማጣት ስለነበረ ክርስቶስ ደግሞ ያንን ጭቆና ረግጦ የሴቶችን በትንሳኤው የሴቶችን ትንሳኤ ያረጋግጥ ጭምር ነው። ሌላው ያው እንግዲህ ሴቶቹ ደግሞ ያው እንደሚባለው እንደው እንግዲህ ያው ጥሩ ነው በጎ በጎ ለሴቶቹ መናገር ጥሩ እኮ ነው። ያው ምስጢር ይዳረሳል ትንሳኤው እንዲዳረስም ስለተፈለገ ነው ይባላል። እንግዲህ በበጎ ጎኑ ይዩት ሴቶች ምስጢር አይጠብቁም ይባላል። በአንድ በኩል ግን ይሄ ለበጎ ነው እንደው ለዓለም እንዲዳረስ ትንሳኤውን በደንብ ሴቶቹ ጉጉት ስላላቸው ማለት ነው ናፍቆት ስላላቸው። በነገራችን ላይ ለጽድቅም ለኃጢአትም ቅርብ ናቸው ሴቶቹ ቶሎ ያምናሉ ቶሎ ይክዳሉ። ይሄ በቅዱሳት መጻሕፍትም ያለ ነገር ነውና በጣም ለክርስቶስ ካላቸው ፍቅር የተነሳ አብዛኞቹ ሲያለቅሱ ያደሩ ሴቶች ናቸው ወደ መቃብሩም የመጡ ሴቶች ናቸው። ይሄ ለክርስቶስ ያላቸውን ጥልቅ ፍቅር ያሳያልና በእነሱ በኩል ትንሳኤው ለዓለም እንዲዳረስ በሴት በኩል አለ ድህነትስ የመጣው እንዴ በሴት በኩል ጥፋት መጣ በሴት በኩል ድህነት መጣ እና ከዚያ አንጻር ነው ትንሳኤውን መጀመሪያ የገለጠው ለመላእክት ነው ከመላእክት ቀጥሎ ለሴቶች ነው ከሴቶች ቀጥሎ ለሐዋርያት ነው ከሐዋርያት ቀጥሎ ደግሞ ለህዝቡ ነው። እንደውም በዋናነት ከመላእክት ቀጥሎ ያየው ትንሳኤውን ጲላጦስ ነው ይባላል። እሱ ራሱን የቻለ ታሪክ ነው እነት ለመናገር በህልሙ ጲላጦስ ሰፋ ያለ ታሪክ አለው እና ያው ጲላጦስ ሲጸጸት ስለዋለ ለሱ እንደታየው አንድምታ ቅዳሴያችን ትርጓሜ ይናገራል። እሱ ሰፋ ያለ ትንታኔ የሚጠይቅ ስለሆነ ነውና ከመላእክት ቀጥሎ ለሴቶቹ ከሴቶች ቀጥሎ ለሐዋርያት ከሐዋርያት ቀጥሎ ለህዝቡ ነው። ትንሳኤው አራት ጊዜ በቀን ተነግሯል። ትንሳኤውን እንደው ትንሽ ብንቀጥለው ሳቸው የሚያነሱትን ምስጢር በዛውም ያካፍሉን ጥሩ ነበር። ግን አለባበሳችን የትንሳኤ አይደለም የህማማት ነው። የህማማት ስለሆነ የሐዘን ስለሆነ በትንሳኤው ደግሞ ነጭ ለብሰን ስንመሰክረው ደስ ይላል። እግዚአብሔር ለዛች ቀን ያድርሰን ያብቃን። የመጨረሻ እንግዲህ የመጨረሻው መጨረሻ እንደው ምን አይነት መልእክት አለውት? እንግዲህ በዓሉን ህማማቱንም ትንሳኤውንም አንድ ላይ አድርገው ደርበው አሁን ላለንበት ኢትዮጵያ ራሷ አሁን ህማማት ውስጥ ነው ያለችው። ግን መቼ ነው ትንሳኤ ላይ ሁሌ አርብ ላይ ሁሌ ህማማት ላይ ሰሞነ ህማማት ላይ ነችና እንደው እሁድን የምታየው ራሷ እሁድ ላይ የምትሆነው ሰንበት ላይ የምትሆነው መቼ ነው? መልእክት እንግዲህ አንድ ላይ እውነት ነው። እንደው ከዛ በፊት እዚህ ከርድ ጋራ የሚያያዙ ነገሮች ከርድ ጋር እንደው በጣም ይቅርታ እንደው እግዚአብሔር ይስጥልኝ ስላስታወሱኝ። ብዙ ጊዜ ሰዎች ይወዛገባሉ እና ከትንሳኤ ከክርስቶስ ከተነሳ ከስድስት ሰዓት በኋላ ነው መታረድ ያለበት ወይስ ከዛ በፊት ቢታረድስ ምን ችግር አለው የሚሉ አሉ እና ይህንን እስኪ እንደው ጥርት ባለ እንደው በእርሶ በሊቃውንት አንደበት እስኪ ግለጹልን። ጥሩ ነው። ብዙ ጊዜ ያው ለመብላት እንጓጓለን። ያው ብዙ ጊዜ ጠባያችን ነው። አሁን ብዙ ጊዜ ታስታውስ ከሆነ የጾም ዋዜማ እንኳን አደረሳችሁ የሚል ሰው ብዙ አይገጥመን። ሰው ለመጾም ምን ያህል እንደሚፈራ ነው የሚያሳይ። ጾሙ ሲፈታ ግን እንኳን አደረሰ እንኳን አደረሰሽ የሚለው ሰው ይበዛል። አዎ ለመብላት እንደምንጓጓ ያሳያል። እና አሁን በጾም አለ ሰው ይደነግጣል እኮ ጾም ሲገባ እንኳን አደረሳችሁ ሲል ምንድነው ብሎ ይላል ይደነግጣል። አዎ ሰው ከጾም የራቀ ህይወት እንዳለው ያሳያል ብዙ ሰው ማለት ነው። ከዛ ውጪ ጾሙም ሲፈታ እንኳን አደረሰ የሚለው ሰው ይበዛል። አሁን በጾም ዋዜማ ማረድ በራሱ ለመብላት መጓጓትን ያሳያል። ለመብላት በሐልዮ እየበላን ነው። በነገራችን ላይ ሐልዮም እኮ ኃጢአት ነው አይደል? የኃጢአት አይነቶች በሶስት መንገድ ነው የሚፈጸሙ። በሐሳብ አለ፣ በመናገር አለ፣ በድርጊት። የዶሮ ወጥ ሲሸጥ፣ የበጉ ወጥ ሲሸጥ ያው በሐሳብ ትበላለ ማለት ነው። ሐልዮ ደግሞ ኃጢአት ነው እውነት ለመናገር እና ምን ልል ፈልጌ ነው በዋዜማው በራሱ ማረድ ለመብላት መጓጓትን ያሳያል። እና በጾም የታረደ እኮ አንደኛ በጾም ማረድ አይፈቀድም፣ ታነግሱ ያዘዛል። በጾም የታረደ እኮ አይበላም። እንዴ ቢያንስ እንኳን እንደው ጨራዎቹ መቼስ ምን እናደርጋለን ሊያደርጉት ይችሉ ይሆናል። ቢያንስ ግን እኛ በግለሰብ በክርስቲያኖች ቤት ግን ይሄ መደረግ የለበትም። ምንስ አስቸኮለ? አዋጅ ሳይታወጅ ትንሳኤ ከሌለ አመነ ብርሃነ ከፈኑ ዲቤነ ብለን ሳንዘምር ዲያቆኑ ትንሳኤ እግዚአብሔር ከመዘነቀ ህምነዋን ብሎ አዋጅም ሳይወጅ እንዴ 45 ቀን እኮ የጾም ነው። ትንሳኤውን ለማየት ነው አይደል? ናፍቆታችን ትንሳኤውን ማየት ነው። ትንሳኤውን ሳታይ ለመብል የምትጣደፍ ከሆነ ምኑን አከበር ነው? የትንሳኤውስ ጣዕም የቱ ጋር ነው? የትንሳኤውስ ደስታ? ትንሳኤውን ማጣጣም የምትችለው እኮ
ተነሳ ብሎ ከታወጀ በኋላ ነው። አንዳንዶቹ የሚሉት ምንድነው ለባዝ ግጅት እንዲሁም ደግሞ አስቀድሰው ለሚመጡ ሰዎች እነሱን ለማግደፍ ነዳያንን ለማስፈሰክ ሚል አስተሳሰብ ያላቸው ሰዎች አሉ። እንዲያው ሊበሏት ይፈልጓት ናሞራ ይግራይ ባታል አይነት ነው። ምን ሌላ ምን አይነት አባባል አለ መሰለ? ጅብሪ ወጉ በሃያ ይጠጉ ይባላል። ጅብሊ ወጉ በሃያ ይጠጉ ማለት ምንድነው? ጅቡን ለመውጋት አህያዋን መጠጋትና አህያዋን በላለው ሲል ጅቡን ተወጋው ማለት ነውና ምን ልፈልጌ ነው አሁን እንደው በሌላ እንዳይተረጎምብኝ እንጂ እንደው ነዳያንን ለማስፈሰክ በሚል ስበብ የራስን ጉጉት ራስን ለመብላት የሚደረግን ጥረት ያሳያል። መፈሰካቸው ጥሩ ነው ግን እኮ ይደርሳል እኮ ሲነጋ ይደርሳል። አንደኛ ከ6 ሰዓት በኋላ ምክንያቱ ውሃም ያነሳ አይደለም ነው ነጥቤ። ከ6 ሰዓት በኋላ ከመንፈቀ ሌሊት በኋላ ታርዶ ተዘጋሽቶ መድረስ ይችላል ይችላል። ድሆችን ማስፈሰክ ጥሩ ነው። በዚህ አጋጣሚ እንደውም መልእክት ማስተላለፍ ያስፈልጋል። ለምን ባልን ማክበር ያለብን ከድሆች ጋር ነው ከድሆች ጋር ነው። ብዙ ዘይ ለቡ ላይ ለነዳ ይው ምስኪን ዳሁን የሚያስብ ሰው ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል። ምክንያቱም ቆሎ ያረረባቸው ጦማቸው እንድፍት ብለው የሚያጥሩ በተለይ አሁን ደግሞ ወቅቱ የሐዘን የሰቆቃ ሰው በረሃብ አለንጋ የሚገረፍበት ዘመን ነውና ድሆችን እንዲፈስኩ ማድረግ ከድሆች ጋራ ባሉን ማክበር የባሉ አንዱ መገለጫ ነው። ባል የሚደመደመው የባሉ ውጤት የሚያምረው ከድሆች ጋራ ማሳለፍ ሲቻል ነው። ግን ይደርሳል። እነሱ እኮ እድሜ ልካቸውን በጾም ነው የኖሩት። መቼም 7 ዓመት የቆየ አይነ ስውር ነገ አይንህ ይበራል ቢባል የዛሬቱን ሌሊት አለ ይባል። አሁን እነሱ እድሜ ልካቸውን በጾም አይደል የኖሩት? ምን አሁን እውነት እነሱ እንደው እስከተወሰነ ሰዓት ቢቆዩ ይሄን ያህል የሚጎዱ አይደለም እኮ። ሲጀመር እነሱ አመት እስከ አመት በጾም ነው የሚኖሩት፣ በችግር ነው የሚኖሩት። እና በዚህ ምክንያት ባልን መሻር ተገቢ አይደለም። ክርስቶስ ተንሳ ሙታን ተብሎ አዋጁ ይታወጅ። አሁን ምን አርደው ለምንድን ነው ዶሮ ምን አርደው በግ ምን አርደው? ለመደሰት አይደለም? እና ደስታው ምን አከብረው ደግሞ እኮ ተነሳ ብለን ነው። ሳይነሳ ቀድመን ደስታችን ምን አጠጥም ከሆነ ተገቢ አይደለምና ይሄ ቀደም ብሎ ማረዱ አንደኛ በጾም ማረድ አይቻልም፣ በጾም የታረደውን መብላት አይቻልም። ትንሳኤውም ሳይታወጅ ማረድ ተገቢ አይደለም። ይሄንን መናል በደንብ ያስቡበት ይገባል። እንግዲህ መልእክት እንዳጠቃላይ ላነሳ መፈልገው ከዛ በፊት ዶሮ ትዛለኝ ማለት በመሰረታዊ ትምህርት ወይም ስራ እንትን ያለው ላይኖር ይችላል። እንደ በጉባኤ ቤት ምናልባት በቅኔም በምንም እንደው ዳሳችሁት ከሆነ እንደው አዲስ ነገር ልስማ ብዬ ነው። አርብ ዶሮ እስኪጮህ ድረስ ትክደኛለህ የተባለው ቅዱስ ጴጥሮስ ዶሮ ጮኋል። እና ብዙ ጊዜ የተለመደው ትንሳኤ የሚበሰረው በዶሮ ነው ማለት ፋሲካን የምናከብረው መጀመሪያች አሁን የተከራከርንባት ሰዓት ጠዋትም ቢሆን ከዶሮ በፊት ምንም ነገር መቼም ወደ በሬ ወደ በግ አይሄድም ሰው። ዶሮ ብቻ ፋሲካ ላይ ዶሮ ትነሳለች። ግንኙነት ይኖራቸው ይሆን ከጴጥሮስ ዶሮ ጋር? ከጴጥሮስ ዶሮ ጋር ምናልባት ከትንሳኤው ጋራ እንዲያው የማንቂያ ደወል አድርገን መውሰድ የለብን። ዶሮም ሳይጮህ አንዳንድ ጊዜ ሳይጮህም ይቀራል እኮ እና ዶሮ ካልጮኸ በሚል ምልክታችን መሆን የለበትም። ግን ከጴጥሮስ ጋራ ጉዳዩን መጨረስ እንችላለን እንጂ ከትንሳኤው ጋራ የምናገናኝበት ምክንያት የለንም። ያን ቀን እንደተባለው መጽሐፈ ዶሮ የሚባልም እኮ አለ። ስለ ዶሮ የተጻፈ ይሁዳን የሚከታተል ዶሮ ነበረ፣ በተአምራት ነው። እና ጴጥሮስንም ዶሮ ሳይጮህ 3 ጊዜ ትክደኛለህ አለ። ወዲያው ዶሮ ጮኸ። ጴጥሮስ እንግዲህ ከክደቱ ነቃ ማለት ነው። ንስሐ ገባ፣ እንባውን አፈሰሰ፣ እግዚአብሔር ይቅር አለው። ይህ በተአምራት የተደረገ ነው። ከተአምራት ጋር የሚገናኝ ነው እንጂ ከትንሳኤ ጋር የሚገናኝበት ምንም ምክንያት የለውም። ሁልጊዜም ደግሞ ዶሮ መጮህን እንደ አንድ ምልክት አድርጎ መውሰድ ተገቢ አይደለም። ዋናው በቤተ ክርስቲያን ክርስቶስ የተነሳበትን ሰዓት ነው። ለእኛ ምልክታችን ዶሮ አይደለም። ክርስቶስ የተነሳው ከሌሊቱ 9 ሰዓት ነው። ወበስድስቱ ሰዓተ ሌሊት ተንሳ ይላል ታምረ ኢየሱስ። በስድስተኛው ሰዓት ክርስቶስ ከሌሊቱ ተነሳ ይላል። ያ ቅድም እንዳልኩት ቀኑ ሌሊቱን ይስበዋል፣ ሌሊት ቀኑን ይስበዋል በሚል አቆጣጠር የራሱ አቆጣጠር አለው። ክርስቶስ ግን የተነሳው 9 ሰዓት ነው። ስለዚህ 9 ሰዓት መጠበቅ፣ ቅዳሴ መውጫው 9 ሰዓት ነው። በነገራችን ላይ
6 ሰዓት ቅዳሴ ይገባል 9 ሰዓት ይወጣል ያው ከተማችን ላይ አሁን ወደ 7 ሰዓት አካባቢ ወደ 8 ሰዓት የመውጣት ነገር አለ ግን 6 መግቢያ ሆኖ 9 ሰዓት ነው የቅዳሴ መውጫው ከዛ ጋራ የተያዘ ነገር ነው እንጂ ዶሮን ከዛ ጋራ ምናገናኝበት ምንም የተለየ ነገር የለም እሺ ወደ መልክቱ እንሂድ መልካም ወደ መልክቱ እንግዲህ መቼም እስቲ መጀመሪያ አሁን ህማማትን ሰው በደንብ አግባቡ ማሰብ መቻል አለበት አዎ ህማማትማ ህማማቱ መልክት አዎ ህማማቱ ላይ ብዙ ሰው ከቤተ ክርስቲያን ርቆ ነው ያለው ዝም ብሎ ክርስቲያን ነው ግን በስመ ክርስትና አድሜው ያለቀበት እንዴ ኦርቶዶክሳዊ ሆኖ ማይጾም ማይጸልይ ማያስቀድስ እንዴ በህማማት እንኳን መጥቶ በስግደቱ መሳተፍ የማይችል ሰው አለ እና ህማማትን ሰዎች በቤተ ክርስቲያን እንዲያሳልፉ ነው ግብረ ህማሙን ፍታነገሱ የሚናገረው ከጧት ጀምሮ እስከ ማታ ድረስ ሰዎች በተለያየ ሥራ ሊኖራቸው ይችላል ግን ከሰዓታቸው የተወሰነች ሰዓትም ቢሆን ቀንሰው ሽራፎ መጥተው ቢሰግዱ ቢጸልዩ ግብረ ህማሙን ሳይሰማ አንድም ክርስቲያን እንዳይውል ተብሎ ተጽፏል ስለዚህ አንድ ሰው የመንግስት ሰራተኛ በተለያየ ንግድ ስራ የተሰማሩ ሰዎች ሊኖሩ ይችላል ሙሉ ቀን መጥተው ከቤተ ክርስቲያን ያሳልፉ ላይባል ይችላል ከሰራቸው አንፃር የሆነች ሰዓት ግን መጥተው ሽራፎው ንባቡን ሰምተው ቢሄዱ ኪራይ ላይሶን ብለው ቢሄዱ ሰግደው ቢሄዱ የተሻለ ነው ሩቅ መንገድ እንኳን በህማማት እንድንሄድ አልተፈቀደልንም ሩቅ መንገድ ሳይሰግድ እንዳይውል ተብሎ እኮ ነው አየህ ለምን ሰው ሩቅ መንገድ የሚጓዝ ከሆነ ሳይሰግድ እንዳይውላል ምክንያቱም መንገደኛ ነው እና ሩቅ መንገድ እንኳን እንዳይጓዝ ተብሎ አባቶቻችን ሰላት ሰርተውልናልና በህማማት ሰዎች ወደ ቤተክርስቲያን መጣው መከራ ህማሙን ቢሰሙ በጸሎቱ በስግደቱ ቢሳተፉ መልእክቴ ነው ከዛ ውጪ ግን እንደተባለው ይሄ ወቅት ያው ለኢትዮጵያ ትንሳኤ የሚያስፈልግበት ወቅት ነው ሀገር የመከራ አውድማ የሆነችበት የደም መሬት የሆነችበት ሰዎች የሚፈናቀሉበት የተራቡበት መኖር ያልጀመሩ ህፃናት በረሃብ አለንጋ የሚገረፉበት የእናቶቻቸውን ደረቅ ጡት ጮብተው የሚያድሩበት ወቅት ነው በጣም ለኢትዮጵያ ትንሳኤ ያስፈልጋልና በትንሳኤዋ በክርስቶስ ትንሳኤ ኢትዮጵያ ትንሳኤ እንዲረጋገጥ የበኩላችን ድርሻ መወጣት መጸለይ ባሉን ደግሞ ቅድም እንዳልኩት ከድሆች ጋራ ማሳለፍ ባሉን የበለጠ ውጤታማ ያደርገው ይችላል ይያምናለሁ እናመሰግናለን መጋቢ ሐዲስ ቀለመወርቅ ታደሰ አፈበረከት ያባቶች ስጦታ ስሜ ነው የክብር ስያሜ ነው ብለዋል በዚህ ባፈ በረከት ደግሞ ዩቲዩብ አላችሁ ገብታችሁ ሰብስክራይብ አድርጉ ሲያሁኑ ገብታችሁ እኛም እናስቀምጥላችኋለን አፈ በረከት ቀለማውቅ ዩቲዩብ ገብታችሁ በጣም እጅግ በህይወታችን የሚያስፈልጉ ነገሮች ቁልፍ ነገሮችን የምንሰማበት የምንጠቀምበት ዩቲዩብ ቻናል ነው ሰብስክራይብ አድርጋችሁ እንድትጠቀሙ ነው እንጠቁማችሁ እንግዲህ የ2016 ዓመተ ምህረት ሰሞነ ህማማትን በእንደዚህ አይነት መልኩ ሁለተኛው ቀን ከመጋቢ ሐዲስ ጋር ቆይታ አድርጌያለሁ በቋንቋይንሽ ሚዲያ በቤተሰቦቼ ስም እጅግ በጣም ከፍ ያለ ምስጋና አቀርባለሁ እግዚአብሔር ይስጥልኝ እኔም አመሰግናለሁ በዚህ በህማሙ በረከት የበኩሌን ድርሻ እንድወጣ መልእክት እንዳስተላልፍክ ስለጋበዝከኝ በጣም አመሰግናለሁ ክብር ያድልልኝ አሜን ሌላው እንግዲህ ወደፊት ያው ቀናቸው መጋቢ ሐዲስ በተጠየቁ ሰዓት ሁሉ ጊዜ ዝግጁ ናቸው ምንም አይነት ምክንያት አይሰጡም ይቀርባሉ ለሚጠየቁት መስጠታሉ አውደሊቃውንት የሚል መርሃ ግብር ወደፊት የታሰባለ በዚህ አውደሊቃውንት ላይ ደግሞ የመጀመሪያው የሚቀርቡሳቸው ናቸው እናንተ ጥያቄ አዘጋጁ ጥያቄያችሁን በምንም አይነት መልኩ የሆኑ ጥያቄ በተለይ ደግሞ ሰዎችን ወደ ህይወት የሚቀይር ይሄ እንደው የሰጋዊ ጓዳ የምናምን ሳይሆን ከእግዚአብሔር ጋር የምንገናኝበትን ቃለ እግዚአብሔር መንፈስ መጽሐፍ ቅዱሳዊ ዶግማውን ቀኖናውን ከዚህ ጋር የምንገናኝበትን ጥያቄ አዘጋጁና በቀጥታ አድራሻ ወይም ደግሞ ሪፈር አድርገን መጋቢ ሐዲስ ቀለመወርቅ ጋር ምናደርሰው ጥያቄ አቅርቡ መርሃ ግብር ይዘን ወደ እናንተ መልሶ እናቀርባለን ለትንሳኤው ሰላም ያድርሰን እግዚአብሔር ይስጥልን አሜን